ገድለ ቅዱስ ዮሐንስ መጥምቅ። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፈ ልደቱ ለዮሐንስ መጥምቅ። ሕፃናትን የፈጀ ንጉሥ ሄሮድስ ነግሶበት በነበረ ዘመን አብያ ሊቀ ካህናትነትን በተሾመ ወራት ዘካርያስ የሚባል አንድ ካህን ነበረ። አብነት ዘእምነ ዘመድ አብያ ይላል። ከአብያ ዘመዶች ወገን የሚሆን ለአብያ ወገን ተሹመው ከሚያገለግሉት ወገን የሚሆን ከአብያ ወገን እንደሚሰሩት ስራ የሚሰራ አተታ ተራ ካህን ነው ቢሉ፣ የተመቸ ሊቀ ካህናት ነው ቢሉ ምን አለ? ምሉና ዱግ ሆነው ተሹመው ነበር እና ሚስቱም ከአዋልደ አሮን ወገን ናት። ስሟም ኤልዛቤት ትባል ነበረ። ሀተታ የአሮን ሚስት ኤልዛቤት ሳለች ኦሪት ተሰርታለች። የዘካርያስ ሚስት ኤልዛቤት ሳለች ወንጌል ተሰራች። በኤልዛቤት የተሰራች ሕግ በኤልዛቤት አለፈች በማለት እግዚአብሔር ባወቀው ነገር በእግዚአብሔር ዘንድ ሁለቱም ሁሉ ደጋግ ነበሩ። ሀተታ እስመ ካህን ይእቲ ኤልዛቤጥ ብሎ እንደሚያመጣው ምክንያት በኃጢአት አይደለም ምክንነት ይተውባ ለብእሲት ዳህጹ በገብረ እዴሃ ትመመውት ዘእንበል ውሉድ እንዲል ጻድቃን ማለቱ እንደምን ነው ቢሉ፣ በሌላው እውነት ነው። እሷን ግን መካን ማለቱ እስክትወልድ ድረስ ነውና በትእዛዙ ጸንተው ይኖራሉ። ወነበቦ ባለው በዘጠኙ ቃላት በኢታምልክ ጸንተው ይኖራሉ። ከሩካቤ ንጹሃን ናቸው። ሀተታ ይህንንስ ኃጢአት አይደለውም ቅዱስ ጳውሎስ ክቡር አውስቦ ብሎታል ብሎ ከሌላው ኃጢአት ሁሉ ንጹሃን ናቸው። ግን ልጅ አልነበራቸውም። ኤልዛቤጥ መካን ነበረችና እሷም እሱም አርጅተው ነበር። የሕፃንነታቸውን ዘመን አልፏቸው ነበረ። ከዚህ በኋላ ካህናቱ እንደሚሰሩት ያለ በቤተ መቅደስ ሆኖ ካህን ነው ቢሉ፣ በሰሞኑ ሊቀ ካህናት ነው ቢሉ፣ በዓመት አንድ ቀን የክህነት ስራ በሚሰራበት ጊዜ የሚያጥንበት ጊዜ ደረሰው። ሀተታ ለእግዚአብሔር ሁሉ ፊቱ ሲሆን መጽዋት የተሰዋበትን ስሙ የተጠራበትን ቅድመ እግዚአብሔር ይለዋል። ከቤተ መቅደስ ገባ። ታሪክ የጥቅምት ጨረቃ ሰርቅ ባደረገች በአስር ነው። እለቱም እለተ ዮሴፍ ነው። ተሰብስበው ይጸልያሉ። አባቶቻቸው በኮከብ እድገተ ላህም አቁመው ነበርና ሮቤል ከአባቱ ቁባት ደርሶ ነበርና አንድም ወንድማቸውን ዮሴፍን ሸጠው በልተው ነበርና በዚህ ሁሉ እዳ አታድርግባቸው ሲሉ ሕዝብ ሁሉ ዘካርያስ በሚያጥንበት ጊዜ ተሰብስበው በአፍ ይጸልዩ ነበረ። ሀተታ ምን እያሉ ይጸልዩ ነበረ ቢሉ በጎ ራእይ ግለጽለት ስቡን በአቅርንነት ምስዋእ ምላለት እያሉ ስቡ የመላ እንደሆነ ዘመነ ጽጋብ ይሆናል፣ የጎደለ እንደሆነ ዘመነ ረሃብ ይሆናል። አንድም አብዩድን ናዳብን ባላወቁት ኃጢአታቸው እንደ ቀሰፍካቸው ዘካርያስንም ባላወቀው ኃጢአቱ አትቅሰፈው እያሉ ዘብርት አለና ከዚያ ሲለይ እጣን አለ። በመሰዊያው ቀኝ በኩል በእግዚአብሔር የታዘዘ መልአክ ለዘካርያስ ታየው። ሀተታ ለሰይጣን ቀኝ የለውም፣ መልአክ ግን የማናዊ ነው። መልአክ እንደሆነ ለመጠየቅ በቀኝ በኩል አለ። አንድም ሰው ሁሉ ወደ የማናዊው ግብር
የሚመለስበት ዘመን ደረሰ ሲል አንድን ሰውን መክሮ አስተምሮ ወደ ቀኝ የሚመልስ ልጅ ትወልዳለ ሲል በቀኝ ታየው። ዘካርያስም መልአኩን ባየው ጊዜ በጣም ደነገጠ። ፍርሃት ረአድ አደረበት። ፍርሃት የልቦና ረዳድ የጉልበት ድንጋጼ የናላ ነው። አንድም ልማድ ቢለውጥበት ከዚያ አስቀድሞ ከምስሐል ከአጽናኡቅ ቃል ይሰማ ነበር እንጂ መልአክ አይቶ አያውቅም ነበር። አንድም አብዮድን ናዳብን ባላወቁት ኃጢአት እንደ ቀሰፋቸው ባላወቁት ኃጢአቴ ይቀስፈኝ መጣ ብሎ አንድም እጅግ ያስፈራ ነበርና በአፍአ ያሉትን ጨርሶ እኔንም ሊገለኝ መጣ ብሎ መልአኩ ዘካርያስን አትፍራ አለው። ፍርሃት አርቆ መናገር ለመልአክ ልማዱ ነውና ኢትፋራህ ብእሴ ፍትወት ዳንኤል ኢትፍራሃይ ማርያም እንዲል ልጅ ስጠኝ እያለ ፈጣሪውን ይለምን ነበርና እግዚአብሔር ልመናህን ሰምተዋል። እነሆ ሚስት ኤልዛቤጥ ወንድ ልጅ ትወልዳለች። አንድም ኦሪት የተማረ ነበርና ዘካርያስ የተቆጠረው ሱባኤ ደረሰ። የተነገረው ትንቢት ቀሪ እያለ ይጸልይ ነበርና ልመና ተሰምተዋልና ሚስትህም ወንድ ልጅ ትወልድልሃለች አለው። ስሙንም ዮሐንስ ትለዋለህ። ዮሐንስም ማለት ፍስሐ ወሐሴት ማለት ነው። ፈጽሞ ደስ ያሰኝሃል። በመወለዱም ብዙዎች ሰዎች ደስ ይላቸዋል። አንድም በትምህርቱ በትንቢቱ ደስ ይላቸዋል። በእግዚአብሔር ዘንድ ደግ ይባላልና የወይን ጠጅስ በሀገራቸው እጅግም ያህል አይገኝም። ጥሩ ጠጅ ጉሽ ጠጅ አይጠጣም። አረቄም ቢሆን እንኳን የሚያሰክረውን የማያሰክረውን ቡንም አይጠጡም። ከእናቱ ማጸን ጀምሮ መንፈስ ቅዱስ ተሞልቶ ይኖራል። መክሮ አስተምሮ ከእስራኤል ወገን ብዙ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ይመልሳቸዋል። በፊቱ ይሄዳል ማለት በመንፈስ ቅዱስ ተቃኝቶ ከጌታው ተቀድሞ መንፈስ ያስተምራል። በኤልያስ ግብር ጸንቶ ይኖራል። አንድም በመንፈስ ቅዱስ ኃይል ኤልያስ ተቃኝቶበት በሚኖር በመንፈስ ቅዱስ ተቃኝቶ ይኖራል። የአበው የለአብርሃምን እውቀት ወደ ውሉድ ወደ ሐዋርያት ይመልስ ዘንድ የከሃዲያን የለ የብርሃን አእምሮ ወደ ጻድቃን ወደ ሐዋርያት አእምሮ ይመልስ ዘንድ አተታ ከሃዲያን አላቸው። በቀደመ ግብራቸው አንድም የጸሐፍት የፈሪሳውያን እውቀት ወደ ውሉድ ወደ ሐዋርያት አእምሮ ይመልስ ዘንድ አሁን የተመቸ ስራ ይሰራ ዘንድ ህዝቡን መክሮ አስተምሮ ለእግዚአብሔር ማህደር ለመሆን የበቁ ያደርግ ዘንድ ዘካርያስ ይህ ሁሉ እንዲደረግ በምን አውቃለሁ አለው። አተታ ምልክት ሽቶ እስመ አይሁድ ተአምር ይሴ አሉ እንዲል አንድም ተጠራጥሮ እነሆ እኔ አርጅቻለሁ፣ ሚስቴም የሕፃንነቷን ዘመን አልፏል። መልአኩም መለሰለት፣ ጽንሱን ልደቱን ልነግርህ ወደ አንተ የተላኩ የእግዚአብሔር ባለሟል የምሆን እኔ ገብርኤል ነኝ አለው። አተታ የእግዚአብሔር ባለሟል ያይደል ሰይጣን ሐሰት ይናገራል እንጂ የእግዚአብሔር ባለሟል የምሆን እኔ ሐሰት እናገራለሁ ብሎ እንዲህ አለ። አተታ በምን ያውቃል ቢሉ በመጽሐፍ በሄኖክ በዳንኤል ሲመለከት ለምዶታልና ምልክት ሽቶ ላለው ለዚህ ነገር ምልክት ድዳ ትሆናለ። ይህ እስኪደረግ ድረስ አትናገርም። በጊዜው ጊዜ የሚደረግ ነገሬን አልተቀበልህኝምና። አንድም ተጠራጥሮ ላለው የተግሳጽ አነጋገር በጊዜው ጊዜ የሚደረግ ነገሬንስ ካልተቀበልከኝ ድዳሁን አትናገር አለው። መልአክ እግዚአብሔርንም ይህን ነግሮት ከሱ ተሰወረ። ህዝቡ ግን ይመጣል እያሉ እየጠበቁት ይጸልዩለት ነበረ። ስለ መቆየቱ ሲደነቁ ራእይ በስቶበት ይሆን አረጋዊ ነውና ወድቆ የሚያነሳው አጥቶ ይሆን?
አብዮድን ናዳብን ባላወቁት ኃጢአታቸው እንደ ቀሰፋቸው ባላወቀው ኃጢአቱ ቀስፎት ይሆን እያሉ ቤተ መቅደስ ከገባ ብዙ ሰዓት ሆኖታል። ዘካርያስም ወደ ህዝቡ ሲመጣ በቤተ መቅደስ ሳለ የታየው ነገር አለ አሉ። ድዳሁን መናገር አይችል እንዳለው ድዳ ሆኖ ኖረ። ተርታውን ነገር በእጁ እየጠቀሰ ያሳያቸው ነበር። አንድም አይነተኛውን እየጻፈ ስምዖን የሚባለውን ተወራጅ ሾመላቸው ኖረ። ሊቀ ካህናት ነው ቢሉ በዓመት አንድ ቀን አጥኖ ከከተማ ቤቱ ገባ። ተራ ካህን ነው ቢሉ ሰሞኑን ፈጽሞ አርገ ደብረ ዘይት ይላል። ደብረ ዘይት ካለው ቤቱ ገባ። ከሁለት ቀን በኋላ ኤልዛቤት ጸነሰች። ስለ ክብረ እጣን ሁለት ቀን ኑሮ ተገናኝቷታል። ዛሬም ህጋውያን ስለ ስጋው ደሙ ሁለት ቀን ኖረው መገናኘት ይገባቸዋል። በዚህ መሰረት ስድቤን ከሰው ያርቅልኝ ዘንድ እግዚአብሔር በረዴት በጎበኘኝ ጊዜ እንዲህ አደረገኝን ብላ 5 ወር ጽንሷን ሰወረች። አተታ በደግ ሴት ልማድ ዳግመኛ ይህች ባልቴት የበላችው ቂጣ ቢነፋት ጸነስኩ ትላለች ባሏት ነበርና ምን እያሉ ይሰድቧት ነበር ቢሉ እሱ ተማህፀን ይብሰተ አጥባእተ ሀጥእተ በረከተ ምልአተ መርገም የበቅሎ ዘመድ ቢወልዷት እንጂ አትወልድ እያሉ ይሰድቧት ነበርና ኤልዛቤት ልጅ የምትወልድበት ጊዜ ደረሰ። አተታ ወንድ ልጅ ወለደች። ጎረቤቶቿና ዘመዶቿ እግዚአብሔር ይቅርታውን እንዳበዛለት ማለት ልጅ እንደሰጣት በሰው ጊዜ በእሷ ደስ አላቸው። አንድም ከእሷ ጋራ እንደ እሷ ደስ አላቸው። አተታ በትምህርቱ በትንቢቱ ደስ ያሰኛቸዋልና ከዚህ በኋላ በ8ኛው ቀን ሊገርዙት መጡ አለ። ሌሎቹን ግን እያመጡላቸው ይገርዙ ነበረ። አተታ ወይም ዝቅ ብሎ ቢሆን ሰውነቱ ልህሉህ ይሆናል፣ ወይም ከፍ ብሎ ቢሆን ሰውነቱ ይጸናል ይሰማዋልና አማካይ ቀን ሽተው ሚስጥሩ ግን የ8ቱ ብሔረ ኦሪት ምግብና ሲፈጸም ግዝረተ ነፍስ የ8000 ምግብና ሲፈጸም ግዝረተ ስጋ ለሰው እንዲሰጠው ለመጠየቅ በአባቱ ስም ዘካርያስ ይሉት ዘንድ አተታ እኛ ዛሬ ለወንድ ልጅ በ40 ቀን ለሴት ልጅ በ80 ቀን በእለተ ጥምቀት ስም እንድናወጣ እነርሱም በእለተ ግዝረት ስም ያወጡ ነበርና እናቱም መለሰች። አይሆንም ስሙ ዮሐንስ ይባል እንጂ አለቻቸው። ከዘመዶችሽ ወገን እንዲህ ያለ ስም ያለ እንደምን ይሆናል አሏት። አባቱን ጠቀሱት። ሴት ብታውቅ በወንድ ያልቅ ነውና ማን ቢሉት ትወዳለህ አሉት። አይኑ ነው ያሉ እንደሆነ ጻፈ። አልፋው ነው ያሉ እንደሆነ ብዕር። ቀርጻችሁ ብራና ደምጣችሁ ቀለም በጥብጣችሁ ስጡኝ ብሎ ለመነ። ስሙ ዮሐንስ ይባላል ብሎ ጻፈ። ዮሐንስ ይሰመይ 8ቱን ቀለም ጽፎ ከዚህ በኋላ ተናግሯል። ሰው ሁሉ የ8ቱ ብሔረ ኦሪት የ8000 ምግብና ሲፈጸም በልሳነ ነፍስ እንዲናገር ይጠይቃል። አንድም ዮሐንስ ይሰመይ ስሙ ብሎ 10ቱን ቃላት ጽፎ ተናግሯል። የ10ሩ ቃላት ምግብና ሲፈጸም ሰው ሁሉ በልሳነ ነፍስ እንዲናገር ይጠይቃል። ሁሉም አደነቁ። አንደበቱ ረድቶ ተናገረ። ዘካርያስም እግዚአብሔርን አመሰገነው። አተታ ከዚህ ጊዜ ያደረሰኝ ብሎ በይሁዳና በዚህ ሀገር ባሉ ሰዎች ሁሉ የአንክሮ ፍርሃት አደረሰባቸው። በይሁዳ አውራጃ ሁሉ ይህን ነገር ተጨዋወቱት። የሰሙት ሁሉ በልቦናቸው አስተዋሉት። ከዚህ ሕፃን የተነሳ ምን ይሆን? አንድም ይህ ብላቴና እንደምን ያለ ይሆን? እንደ ኖህ
አበ አንጋድ እንደ ሙሴ ጠላት ይገድል፣ ባህር ይከፍል፣ ደመና ይጋርድ፣ መና ያወርድ፣ እንደ ኢያሱ በረዶ ያዘንብ፣ ፀሐይ ያቆም፣ እንደ ጌዲዮን ጸምር ይዘረጋ፣ ጠል ያወርድ፣ እንደ ኤልያስ ሰማይ ይለጉም፣ እሳት ያዘንብ ይሆን አሉ። የእግዚአብሔር ኃይል አድሮበታልና በዘካርያስም መንፈስ ቅዱስ አደረበት። ሀተታ ተለይቶት ያውቃል ቢሉ ስራ ሰሪው ሲል ነው ተብዬ ብሎ አንድ አርእስት ይቤ ብሎ ሁለት አርእስት ተናገረ። ለሁለቱም ያመጣል ይቅር ያለን ለወገኖቹ ይህንነትን ያደረገልን የእስራኤል ፈጣሪ እግዚአብሔር ይክበር ይመስገን ብሎ ተናገረ። ከባለሟሉ ከዳዊት ወገን የምንድንበት ክርስቶስን የስነ ሳልን ሀተታ ቀርን አለው። እንስሳት በቀንዳቸው ድል እንዲያደርጉ ምእመናን በሱ ስጋም መናፍቃንን አጋንንትን ድል ይነሱበታልና ብከወን ወገጽሙ ለኩሉሙ ጸርነ እንዲል አንድም አራቱን ሽቱ አምስተኛው በዘይት አጣፍጠው በቀንድ አድርገው ያኖራሉ። መንግስት የሚገባቸው ከቤተ ይሁዳ የተወሰዱ ቀኝ አካላቸውን ተቀብተው መንግስትን ከክህነት የሚገባቸው ከቤተ ሌዊ የተወለዱ ቀኝ አካላቸው ተቀብተው ክህነት እጅ ያደርጋሉ። እሱም እንደ አራቱ ሽቱ አራቱን ባህርያት ስጋ እንደ አምስተኛው ዘይት ባህርያት ነፍስን ነስቶ ክህነትን መንግስትን ለራሱ ገንዘብ አድርጎ ለምእመናን የሚያድል ሆኗልና ከሰው ወገን በሚሆን ከጥንት በነበሩ ንዑዳን ክቡራን በሚሆኑ በነቢያት አድሮ እንደ ተናገረ ከጠላቶቻችን እጅ ያድነን ዘንድ ከሚጠሉንም ሁሉ እጅ ማለት ከእኩያም ፍትወታት ሀጣውያን ያድነን ዘንድ የሚጠሉን ስለሆነ ይጸልዩነ አለ። ለአባቶቻችን ያደረገውን ለአባቶቻችን እንዳደረገላቸው ከአባቶቻችንም ጋራ ይቅርታውን ያደርግ ዘንድ እኑእ መሐላውን ያስብ ዘንድ መሐላውንም ለአባታችን ለአብርሃም የማለው ነው። በጠላቶቻችን በአጋንንት እጅ የተወረወረው ጦር የተጣለው ጠጠር ያገናኘናል ብለን በማንፈራ ገንዘብ የማንፈራበትን ስጋውን ደሙን ልጅነቱን ይሰጠን ዘንድ በጽድቅ አሚን ጸንተን በንጹሐ ጸባእ ይሁነን እናምነው ዘንድ አንድም በወንጌል በኦሪት ሆነን እናመልከው ያድነን። እሱም ባለበት ዘመን 3 ዓመት ከ3 ወር በሚያስተምር ሰዓት እኛ ባለንበት ዘመን ሁሉ አንድም እሱ ጌታ ባወቀ ባለንበት ዘመን ሁሉ አምልከነው ያድነን ዘንድ ይቤ ላለው ጨርሶ ተነበየ። ላለው አመጣ አንተን ብላቴና ዮሐንስ ልዑል እግዚአብሔር የሾመ መምህር ትባላለህ። መንገድ ልትጠርግ በእግዚአብሔር ፊት ትሄዳለህ ማለት ሰውን ከኃጢአት ከጣዖት ትለይ ዘንድ መንፈቅ ተቀድመህ ታስተምራለህና መድኃኒታቸው ክርስቶስ ነዋ በግዑ ብለህ ትረዳቸው ዘንድ ያእምሩ ሊያውቁ አንድም መድኃኒታቸው ክርስቶስን ሊያውቁ ታስተምራቸው ዘንድ ከአርያ ወርዶ በጎበኘም በፈጣሪያችን ይቅርታና ቸርነት ኃጢአታቸውን በሚያስተሰሪላቸው ገንዘብ ይሰረይላቸው ዘንድ በድንቁርና በቀቢጸ ተስፋ ሳሉ እውቀትን ይገልጹ ዘንድ ተወለደ። እግረ ሕሊናችንን ወደ ወንጌል ጎዳና ያቀናልን ዘንድ ለዘካርያስ ትንቢቱን እዚህ ላይ አቆመ። ብላቴናው ዮሐንስም እያደገ በመንፈስ ቅዱስ ኃይል ጸና። አተታ ልጁን የሚያሳድግ ጣቢታ ብቻ አይደለም፣ ኃይል አልሃቂተ ኩሉ አለችና ጸንአ በመንፈስ ቅዱስ አለ። ምክራቸው መከራቸው አስተማራቸው ብለው ሥላሴ ወደ እስራኤል በመምህርነት እስከሚያማልዱት ድረስ
አንድም እስራኤል ምከረን አስተምረን ብለው በመምህርነት እስኪማልዱ ድረስ ብቻውን በበረሃ ኖረ። አንድም ለእስራኤል መምህርነት እስኪገለጥ ድረስ ዮሐንስ በበረሃ ኖረ። የመጥምቀ መለኮት ዮሐንስ በረከቱ ይጠብቀን፣ አማላጅነቱ ይደረግልን ለዘላለሙ አሜን። መጽሐፈ ገድል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ረድኤት አጋዥነት አምኜ በድንጋሌ ስጋ በድንጋሌ ነፍስ በጸናች በቅድስት ማርያም አማላጅነት በመጥመቀ መለኮት ዮሐንስ ቃል ኪዳን ተመክቼ በመላእክት ተራዳይነት በቅዱሳን አማላጅነት የመጥምቀ መለኮት ዮሐንስን ድርሳን መጽሐፍ እንጀምራለን። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ይህንን ድርሳን የጻፈው ዮሐንስ አፈወርቅ እንዲህ ይላል። እነሆ የመጥምቀ መለኮት ዮሐንስን ድርሳን እናገር ዘንድ ዘመን ገጠመኝ፣ ሰዓት አነሳሳኝ። ረድኤት በእግዚአብሔር እንድናገር አደረገኝ። ይህንን ድርሳን ዮሐንስ አፈወርቅ በግዞት ሳለ በክርስቶስ ያመነ የኬልቄዶን ሰው የሆነ ስለ ዮሐንስ መጥምቅ ነገር በጠየቀው ጊዜ የጻፈው ነው። ዮሐንስ ተወልዶ እስከ ሞተ ድረስ በበረሃ እንዴት እንደኖረ የሚናገር ድርሳን ይህ ነው። ዘካርያስ አባቱ በቤተ መቅደስ ሳለ እናቱ ኤልዛቤጥ ንጉሥ ሄሮድስ ሕፃናቱን በመግደሉን በሰማች ጊዜ ልጇን አዝላ ወደ ቤተ መቅደስ ደርሳ ዘካርያስን ወታደሮች በየሀገሩ እየዞሩ ሕፃናትን የሚገሉበት ምክንያት ምንድን ነው? ንጉሱስ በቤተልሔም ሕፃናቱን መፍጀቱ የነገሩ ምክንያት መንስኤ ምንድን ነው? አለች። እሱም እንዲህ በማለት መለሰላት፣ እነሆ ወደ እኔ ከመምጣትሽ በፊት ነገሩን ከእግዚአብሔር ተረድቻለሁ። ዘመድሽ የሆነች ማርያም አምላክን በድንግልና ጸንሳ በድንግልና ወለደች። ሰብአ ሰገል የጌታችንን መወለድ አውቀው በኮከብ ተመርተው የጌታን መወለድ ለሄሮድስ ነገሩት። ሄሮድስም ጌታችን የተወለደው መንግስቴን ለመቀማት ስለሆነ ፈልጌው አድጎ መንግስቴን ሳይቀማኝ አሁን በሕፃንነቱ መግደል አለብኝ ብሎ ነው አላት። ኤልዛቤት ዘካርያስ ንጉሱ ሄሮድስ ልጄን እንዳይገልብኝ ይህን አንድ ልጄን እንዴት ላድርገው? ወዴት ልደብቀው? አለች። እሱም ሌላ ማምለጫ የለሽም፣ ይዘሽ ወደ ደብረ ሲና ወደ በረሃ ሽሺ ተሰደጂ። አሁን ንጉሱ ሄሮድስ ወታደሮች ልኮ ባጣው ጊዜ በልጄ ፈንታ እኔን ይገለኛል አላት። ወንድሞች እህቶች ሆይ እስኪ ልብ በማለት አስቡት። ኤልዛቤትና ዘካርያስ በሚለያዩበት ጊዜ ምን አይነት ሐዘን ምን አይነት መላቀስ ገጥሟቸው ይሆን? ከዚህ በኋላ ዘካርያስ ከኤልዛቤት እጅ ዮሐንስን ተቀብሎ ባረከውና ሀብተ ክህነት ካሳደረበት በኋላ በጭኑ ታቅፎ እንባውን በደረቱ ላይ እያፈሰሰ መልሶ ሳመውና ተሰናበተው፣ ለእናቱም ሰጣት። ከዚህ በኋላ ይሸኛቸው ዘንድ ወደ ቤተ መቅደስ በር ወጣ። ኤልዛቤጥ ለዘካርያስ እንዲህ አለችው፣ ጌታዬ ዘካርያስ ሆይ ከደስታ ወደ ሐዘን፣ ከጽጋ ወደ መራብ፣ ከመልበስ ወደ መራቆት፣ ከቤት ወደ በረሃ፣ ከዘመድ ከአንተ ተለይቼ ወደ አራዊት መሄዴ ስለሆነ ከሚደርስብኝ መከራ ሁሉ እድን ዘንድ በጸሎት ወደ ፈጣሪ ለምንልኝ፣ በሐሳብህ አትለየኝ፣ በሐዘን በጸሎት አትርሳኝ አለችው። ዘካርያስም እንዲህ በማለት መለሰላት፣ ካረጀሽ ልጥሽ ከተራሰ ጉድጓድሽ ከተማሰ ትሞች ያለሽ እንጂ ትወልጃለሽ ሳይባል ይህን ልጅ የሰጠሽ እግዚአብሔር አምላክ አይለይሽ። ስትወድቂ አንሽሽ፣ ይህ ይሁንሽ፣ ባዘንሽ ጊዜ አጽናናሽ፣ በተራብሽ ሰዓት ምግብ፣ በተጠማሽ ጊዜ ሕይወት መጠጥ ይሁንሽ አላት። በመራራ ሐዘን አንገት ለአንገት ተቃቅፈው ተሰነባብተው ተለያዩ። ኤልዛቤትም ልጇ ዮሐንስን አዝላ ብቻዋን መሪር እንባ እያፈሰሰች
ያለምንም ሰው ካለምንም አረጋጊ ወደ በረሃ ገስግሳ ሄደች። ወንድሞች፣ እህቶች፣ አባቶች፣ እናቶች ሆይ የኤልዛቤጥ መንፈሰ ቆራጥነት በአድናቆት አስተውሉ። ከሐዘኗ የሚያረጋጋት የሚያጽናና ሳይኖር ወደ በረሃ ፈጣሪዋን ታምና መንገዷን ቀጠለች። ዘካርያስን መንገድ የሚመራኝ ሳዝን አጽናኝ ስጠኝ አለችውም። በራባትና በጠማት ጊዜ ቁራሽ እንጀራ፣ ጥርኝ ውሃ ፈጽም አልያዘችም። ዘካርያስን ብቻዬን ያለ ሰው እንዴት ትለቀኛለህ አላለችውም። ወደ መኖሪያ ቤቷ እንደምትገባ ያለ ፍርሃት በፈጣሪዋ ታምና ወደ በረሃ ለመሄድ ልቦናዋን አጨከነችው እንጂ ከበረሃ አራዊት፣ ከዘንዶ፣ ከአንበሳው፣ ከነብሩ፣ ከጅብ ሁሉ አልፈራችም። እንዲህ ትል ነበረ፣ ይህን ልጅ ከመጸነሴ በፊት በቤተ መቅደስ ለዘካርያስ አባቱ ያበሰረው መልአክ አይለየኝም፣ መንፈስ ቅዱስ ይመላበታል እንዳለው የእግዚአብሔር ኃይል ከልጄ ጋር ስላለ ፍርሃት በልቦናዬ ማሳደር አይኖርብኝም አለች። ኤልዛቤት ሆይ ለመሆኑ በሰባት ዓመቱ ጥለሽው እስከምትሞች ድረስ ምግቡን ማን እያመላለሰልሽ? ከበረሃ ተቀምጠሽ ስለ አንቺ መከራ ለልቦናችን ሐዘን እየተሰማን የመከራሽን ነገር እናደንቃለን። በዛን ዘመን እኮ መከራው በአንቺ ብቻ አይደለም። እነሆ ዘመድሽ የሆነች ማርያምም እንደ አንቺው እድል ገጥሟት ልጇን ይዛ ከሄሮዶስ በፊት ሸሽታ ተሰዳለች። ነገር ግን የማርያምን ስደትና የአንቺን መሰደድ አንድ አይነት አይደለም። ብቻዋን ወደ በረሃ አልገባችም። ሰው ባለበት መንደር ሽማግሌው ዮሴፍ አረጋጋት። መንገድ እየመራት ቅድስት ሰሎሜ እያገለገለቻት ልጇን ይዛ መከራ ተቀበለች እንጂ አንቺ ግን ቤት በሰራበት መንደር ሰው ባለበት ሀገር አልሸሸሽም። አራዊት ባሉበት በረሃ ተሰደድሽ እንጂ ንዕድ ክብርት ኤልዛቤት ስትሄድ በመንገድ እንዲህ እያለች ሕሊናዋን ታረጋጋው ነበር። ብቻዬን ወደ በረሃ እሄዳለሁ ብዬ ለምን አስባለሁ? ሳዝን የሚያረጋጋኝ ሰው ባለማግኘቴ ለምን አዝናለሁ? ካረጀን ካፈጀን በኋላ ልጅ ትወልዳላችሁ ያለን የእግዚአብሔር መልአክ ከእኔም ከልጄም ጋር እያለ ልጄን ከመጸነሴ በፊት የማይለየኝ መልአክ በፊታችን ይሄዳል። መልአክ እግዚአብሔር ዜናዊት ፍስሒት ቅድስት ገብርኤል እንዳልፈራ ከእኔ ተቀድሞኝ ወደ በረሃው ሄዶ አራዊትን ያገርምልኛል። ገደሉን ሜዳ፣ ጨለማውን ብርሃን ያደርግልኛል። ቅድስት ድንግል ማርያም አምላክን ጸንሳ ሳለች ወደ እኔ በመጣች ጊዜ የቃሏን ድምፅ በማኅፀኔ ሳለ ሰምቶ በደስታ ዘሎ ለፈጣሪው ሰግዷል። ይህንን ታምር ያደረገ የእስራኤል አምላክ አይለየኝም። ከአንድ ልጄ ጋር በረዴት ወደ በረሃ ይሄዳል። የገመሎ ልጥ ታጥቼ አለብሰው ዘንድ ለቅዱሳን መነኮሳት በኩር ሆኖ ገዳማትን ልጄ ያድን ዘንድ ከበረሃ ተቀምጦ የተወደደ ንጹሕ መጽዋት ለፈጣሪው እንዲያቀርብ በፊቱ መንገዱን ከሚጠርግ አንደበት ፍጹም የምስጋና መጽዋት አይቀርምና ይህን የመሰለ ነገር እየተናገረች ከበረሃ ውስጥ ከአንዲት ትልቅ ድንጋይ አጠገብ ደረሰች። አንቺ ድንጋይ ስለፈጠረሽ እግዚአብሔር ብለሽ ከምወደው ከአንድ ልጄ ጋር ተቀበይኝ። ከመከራዬ አድነሽ፣ ከሐዘኔ አጽናኝተሽ፣ ከለቅሶዬ አረጋግተሽ በአንቺ ዘንድ እንድኖር አድርግኝ። እነሆ እኔ ካረጀው በኋላ የወለድኩትን ልጄን ይዤ ወደዚች ቦታ ደርሻለሁ። እንዲህ በማለት በተናገረች ጊዜ ያቺ ድንጋይ እንደ ቤት በር ተከፈተችላቸውና ከውስጥም ገብተው ተቀመጡ። ያቺ ድንጋይ ወደ ውጭ መውጣት በፈለጉ ጊዜ እንደ በር ትከፈትላቸው ነበር። ከውጭ ቆይተው ለመግባት በፈለጉ ጊዜ ተከፍታ ታስገባቸውና በገዛ ራሷ ትዘጋላቸው ነበር። ክረምት በሆነ ጊዜ እንዳይበርዳቸው ነፋሱ እንደ እሳት ያሞቃቸዋል። በበጋም በረሃው እንዳያቃጥላቸው እንደ ውሃ ነፋሱ ያቀዘቅዝላቸዋል።
ኤልዛቤት ልጇን ይዛ ወደ በረሃ ከሄደች በኋላ ሄሮዶስ ወታደሮች ዮሐንስን ፈልገው አጡ። ባጡት ጊዜ ወደ ቤተ መቅደስ ሄደው ዘካርያስን ልጁን ወዴት አደረግከው? የት ደበቅከው? አሁን ካደረክበት ፈጥነህ አምጣና አስረክበን በማለት አስጨንቀው አስጠብበው የፊጥኝ አስረው ያዙት። ዘካርያስም ነቢየ እግዚአብሔር ሞትን ፈርቶ መከራን ተሰቅቆ ሐሰትን አልተናገረም፣ ሞትን ፈርቶ ሐሰት በአንደበቱ አላስገባም፣ ለወታደሮቹ እውነትን ተናገረ እንጂ እንዲህ በማለት መለሰላቸው። እናቱ ይዛ ወደ በረሃ ሸሽታለች አላቸው። አንተ ጻድቅ ሽማግሌ ሆይ ለመሆኑ እንዴት በጎችን እንደሚነጣጠቁ ተኩላዎች ለሆኑ ለቀበሮች እንደ ሲኦል አበጋዞች የሰውን ነፍስ ለሚሰብሩ ለክፉዎች ወታደሮች ኤልዛቤጥ ከነ ልጇ ያለችበትን ቦታ አመለከትካቸው? እናቱ ይዛ ወደ በረሃ ሄዳለች ብለህ ለምን ነገርካቸው? ለእፉኝት ልጆች እንዴት ታስረዳቸው? ካፈጃችሁ በኋላ ያገኛችሁትን ሕፃን ያለበትን ለምን ነገርካቸው? ንዑድ ክቡር ዘካርያስ ሆይ የሄሮዶስ ወታደሮችን ሰይፍ መዘው መሳሪያ ይዘው ጦር ጨብጠው ባያቸው ጊዜ ፈራቸውን? ወይስ ነፍስህ ፈራችብህ? ሞትን ፈርተህ ነውን? ነገሩን ፈርተህ አይደለም፣ በቃልህ ሐሰት እንዳይገባ በአንደበትህ ሐሰት እንዳይገኝ ጠልተህ ነው እንጂ እውነቱን ተናግረህ አንገትህን ለሰይፍ ሰጥተህ በሰማዕትነት ሞተህ ደምህን በፈጣሪ ስም ማፍሰስን ወደህ ነው እንጂ ንዑድ ነህ፣ ክቡድ ነህ፣ ክህነትህም ፍጹም ነው። ሽማግሌው ዘካርያስ በምድር እውነትን መሰከረ። መስክረህ በሰማዕትነት ስለ ሞትክ በሰማይ የማያልፍ ክብርን የጽድቅን አክሊል ከፈጣሪ ዘንድ ተቀዳይተህ ምድራዊ ክብርን ኃላፊውን ምስጋና አልፈለግክም። ስለ ንጹህ ክህነትህ ትንቢት በመናገርህ በሰማዕትነት በመሞትህ እንደ ልጅህ ከጌታ ዘንድ ሶስት አክሊልን ተቀዳጀህ። ዘካርያስ ያላቸውን ለመናገር የሄሮዶስ ወታደሮች ወደ ንጉሳቸው ተመልሰው ዮሐንስን ማጣታቸውን ዘካርያስ አባቱ ያላቸውን ለሄሮዶስ ነገሩት። ዮሐንስን ካጣችሁ ሄዳችሁ ዘካርያስን አንገቱን በሰይፍ ቆርጣችሁ ግደሉ ብሎ ወታደር ላከ። ወታደሮቹም በቤተ መቅደስና በእቃ ቤት መካከል የዘካርያስን አንገት ቆርጠው ገደሉት። ካህናቶቹ በድኑን አንስተው በአባቱ በበራኪዩ መቃብር ቀበሩት። ልጁ ዮሐንስ በበረሃ ተቀምጦ ለፈጣሪው ንጹሕ መስዋዕት ያቀርብ ነበር። እናቱ ኤልዛቤጥ የበረሃ ቅጠል ለቅማ ትመግበው ነበር። የታረደ ስጋ፣ የጣፈጠ ምግብ፣ ስጋን የሚያወፍር ምግብ በአፉ አይገባም ነበር። የሚያሰክር መጠጥንም አይጠጣም ነበር። በበረሃ ተሰደው 5 ዓመት በሆናቸው ጊዜ ተወልዶ 7 ዓመት ከመንፈቅ ለዮሐንስ ሲመላው እናቱ ክብርት ኤልዛቤጥ ከበረሃው ትታው ሞተችበት። የ7 ዓመት ሕፃን ስለሆነ የሚያደርገውን አቶ ዮሐንስ በኤልዛቤጥ አስክሬን አጠገብ የመረረ እንባውን እያፈሰሰ አልቅሶ ነበረ። ያን ጊዜ ለሞት ይፈልገው የነበረው ንጉሥ ሄሮዶስ ሞቶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከምድረ ግብጽ ተመልሶ ከእናቱ ከድንግል ማርያም ጋር በናዝሬት ተቀምጦ ነበረ። ማእምረ ህቡት መድኃኒታችን ኢየሱስ ክርስቶስ የኤልዛቤትን ሞት የወዳጁ ዮሐንስን አዘን ስላወቀ ናዝሬት ሆኖ ያለቅስ ጀመረ። እመቤታችን ቅድስት ድንግል ማርያምም ልጇ ሲያለቅስ አየችና ልጄ ወዳጄ ሆይ ምን ሆንክ? ለምን ታለቅሳለህ? ብላ ጠየቀችው። ጌታችንም ለእናቱ እንዲህ በማለት መለሰላት፣ እነሆ ወገንሽ የሆነች ኤልዛቤጥ ልጇ ዮሐንስን ብቻውን በበረሃ ትታው አረፈች። ሕፃኑ ዮሐንስ በአስክሬኗ አጠገብ ተቀምጦ የሚያደርገውን አቶ በመራራ ሐዘን ያለቅሳል። የዮሐንስ ሐዘን ስለ ተሰማኝ ነው የማለቅሰው አላት። ቅድስት ድንግል ማርያም የኤልዛቤትን መሞት በሰማች ጊዜ ምርር ብላ አለቀሰች። ወዲያው ብርህት ደመና ተሸከመቻቸውና ከደብረ ሲና በረሃ ዮሐንስ አለበት ኤልዛቤት ካረፈችበት አደረሰቻቸው። ሰው አይቶ ስለማያውቅ ባያቸው ጊዜ ዮሐንስ ፈርቶ ወደ ጫካ የእናቱን
አስከሬን ጥሎ ሸሽ ጌታችን ኢየሱስ ክርስቶስም ዮሐንስን አይዞህ፣ እኛን ስላየህ አትፍራ፣ ወደ እኛ ቅረብ። እነሆ የእናትህ ዘመድ ሰሎሜ ለእናትህ በጎ ሊያደርጉላት ወደ አንተ መጥተዋል አለው። ይህን ቃል ከጌታችን በሰማ ጊዜ ፍርሃቱ ራቀለትና ወደ ፈጣሪው ቀርቦ ሰገደለት። ጌታችንም እናቱ ድንግል ማርያምን እና ሰሎሜን ኤልዛቤትን ስጋ አጥባችሁ ገንዙ አላቸው። ወዲያው ሚካኤልና ገብርኤል ከሰማይ እንዲመጡ ጌታችን አዘዛቸው። እነሱም እንደ አይን ጥቅሻ ፈጥነው መጡ። የኤልዛቤት ስጋ የሚቀበርበት መሬት ቆፍሩ አላቸው። ሚካኤልና ገብርኤል መቃብሩን ይቆፍሩ ጀመር። ጌታችን ኢየሱስ ክርስቶስ ዘካርያስና ስምዖን በአካለ ነፍስ ከገነት መጥተው ጸሎተ ፍትሐት እንዲያደርሱ አዘዛቸው። እነርሱም ፈጥነው መጥተው በኤልዛቤት ስጋ አጠገብ ቆመው ጸሎተ ፍትሐቱን ያደርሱ ጀመረ። ፍትሐቱ ሲያበቃ መላእክት በቆፈሩት መቃብር ቀበሯትና የዘካርያስና የስምዖን ነፍስ ወደ ቦታቸው ተመለሰች። ጌታችን ኢየሱስ ክርስቶስ የኤልዛቤትን መቃብር በትምህርተ መስቀል አምሳል ደፈነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስን በበረሃ ትቶ ወደ ናዝሬት ለመሄድ በደመና ተሳፍሮ ተነሳ። በድንጋሌ ስጋ በድንጋሌ ነፍስ የጸናች ቅድስት ድንግል ማርያም ልጇን ወዳጇን ጌታዬ አምላኬ ሆይ እኛስ ወደ ቤታችን ለመሄድ ተነሳን፣ ዮሐንስንም ከእኛ ጋር ይዘን እንሄድ እንጂ ብቻውን ከበረሃ ውስጥ እንዴት ጥለነው እንሄዳለን? እናቱ እንደሆነች ጥላው በመቃብር ተቀብራለች አለች። ደግሞ ነፍስ ያላወቀ ሕፃን ስለሆነ አራዊት ይበሉታል፣ ይዘን መሄድ አለብን አለችው። ጌታም ለእናቱ እንዲህ በማለት መለሰላት፣ ለእስራኤል በመምህርነት ወጥቶ እስከሚያስተምር ድረስ የሰማያዊ አባቴ ፍቃድ በበረሃ ብቻውን እንዲኖር ነው። አንቺ ብቻውን እንዴት ይኖራል ትያለሽ እንጂ አራዊት እንዳይጣሉት ሊቀ መላእክት ቅዱስ ገብርኤል ከሱ አይለይም። በፈለገው ነገር ሁሉ እንዲረዱት መላእክተ ብርሃንን አዝለታለሁ። መላእከ ብርሃን ቅዱስ ገብርኤል ሰማያዊ ህብስት ለምግቡ ያመጡለታል። በጠማው ጊዜ ከኤዶም ገነት እንደ ወተት የነጣች ውሃ ያመጡለታል። ይህችን ካለበት ድንጋይ ስር የምትፈልቀውን ውሃ እንደ እናቱ ጡት ለአፍ የጣፈጠች አደርግለታለሁ። ብቻውን እንዴት በበረሃ ይኖራል ትያለሽ? እስከ ዛሬም የጠበቅኩት እኔ ነኝ። ዮሐንስን ሰማያዊ አባቴ ከዚህ ዓለም ፍጥረት ሁሉ አብልጦ ይወደዋል። አባቱ ዘካርያስም በስጋው ቢሞት በነፍሱ ሕያው ስለሆነ ዮሐንስን ለማጽናናት በአካለ ነፍስ እንዳይለየው አደርገዋለሁ። እናቱ ኤልዛቤጥ በስጋዋ ብትሞት በነፍሷ ሕያዊት ስለሆነች ታረጋጋው ዘንድ በነፍሷ እንዳትለየው አደርጋለሁ። ዮሐንስን በማኅፀን የጠቀለለች ሰፋድል የተባረከች ነች። ዮሐንስን የተሸከመች ማኅፀን ንዑድ ክብርት ስለሆነች መጥፎ ሽታ ካፉ መዓዛ አይገኝበትም፣ ስጋውንም ትል አይበላውም። ድንግል እናቴ ሆይ አንቺ እኔን ጸንሰሽ ሳለሽ ወደ ኤልዛቤት በሄድሽ ጊዜ በእጇ ጨብጣ በአፏ በሳመችሽ ጊዜ እንዲህ ብላ ትንቢት ትናገራለች፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ የማጸንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እኔ ምንድን ነኝ? ከጌታ የተነገረልሽ ቃል ይደረጋል ብለሽ የተቀበልሽ ብጽዕት ነሽ፣ ክብርት ነሽ ብላ ስለ አመሰገነችሽ እንኳ ስጋዋ ሊፈርስ ይቅርና መገነዟም አይለወጥም፣ መቃብሯም አይጠፋም። ነፍሷም ከስጋዋ ጋራ እንድትኖር አደርጋታለሁ። ይህን የመሰለው ነገር ስለ ወዳጁ ዮሐንስ ለድንግል እናቱ ነገሯት። ከጨረሰ በኋላ ዮሐንስን ከበረሃ ትተውት በደመና ተጭነው ወደ ናዝሬት ተመለሱ። ከዚህ በኋላ ለዮሐንስ 30 ዓመት በመላው ጊዜ ሕግ አፍራሽ የሆነ በይሁዳ አገር ሄሮዶስ የሚባል ንጉሥ ነገሰ። ንጉሥ ሄሮዶስም ሕግን አፍርሶ የወንድሙን ሚስት በስልጣኑ ተመክቶ ንጉስ ነኝ ማን ይቃወመኛል በማለት በጉልበቱ ቀምቶ አገባት። ንጉስ ሄሮዶስ የወንድሙን የፊልጶስን ሚስት ብቻዋን
ተቀምጣ ባገኛት ጊዜ ክፉ መዓዛ እንዳላት መቃብር የመሰለች ሄሮዲያዳ በመልካም ምክር አጠመደችው። በክፉ በከረፋ መቃብር በመሰለው ዝሙታቸው አንድ ሆኑ። በርኩሰት ምንጣፋቸው በዝሙት አንድ ሆኑ። ሌሊት በአንድነት ተኝተው ሳለ መልአኩ ቅዱስ ገብርኤል በዮሐንስ ቃል አምሳል ወደ ሄሮዶስ ቤተ መንግስት ገብቶ እንዲህ በማለት አሰምቶ ዘለፋቸው። አንተ ሄሮዶስ የወንድምህ የፊልጶስን ሚስት ማግባት አይገባህም። በኦሪት ሕግም በሕይወት እያለ የወንድምህን ሚስት ማግባት በጣም በሕግ የተከለከለ ነው፣ ፍጹም አይገባህም። ሌሊት አብረው በሚተኙበት ሰዓት ሁልጊዜ ይህን ቃል ይሰሙ ነበር። ድምፅን ይሰማሉ እንጂ መልኩን ግን አያዩም። የቃሉ አነጋገር በአልጋ ከእነሱ ጋር በጎናቸው ተኝቶ እንደሚያናግራቸው ይሰማቸው ነበር። መብራት አብርተው በፈለጉ ጊዜ አያገኙትም። እንዲህ እያለ ብዙ ቀን ይዘልፋቸዋል። ሄሮዲያዳም ለንጉሱ ለሄሮዶስ እንዲህ በማለት ምክር አቀበለችለት። ይህ ቃል እኮ ከዛ አስማተኛ ዮሐንስ ሳይሆን አይቀርም። ይህን ጊዜ ወታደር ወደ ደብረ ሲና በረሃ ላክና ማንም ሳያውቀው እንዲሞት አድርግ። በግልጽ ወጥቶ በሰው ፊት እንዳይዘልፈን አለች። እሱም ይገሉት ዘንድ ወታደር ወደ ደብረ ሲና በረሃ ዮሐንስን እንዲገሉት ጦር አስይዞ ላካቸው። ግን አግኝተው መግደል አልተቻላቸውም። አላገኘነውም አጣ ነው ብለው ለሄሮድስ ነገሩት። ተስፋው መጠጊያው የሆነ እግዚአብሔር ፈጣሪው ስለሚጠብቀው ዮሐንስን ማግኘት አልተቻላቸውም። ሄሮዲያዳም ስለ ዮሐንስ አለመገኘት በሰማች ጊዜ ሄሮድስን እንዲህ በማለት ዳግመኛ ምክር አቀበለችው። ሌሊት ወደ አልጋችን ቀርቦ ሲዘልፈን ወጥመድ አጥምደው ይዙት ዘንድ ብዙ ጥበበኞች ፈላስፋዎችን እንዲመጡ እዘዝና አምጣቸው። እነሱ ባላቸው እውቀት ይዘው ይሰጡንና ገለነው እንገላገላለን አለችው። ይህች የተረገመች የረከሰች ዘማዊ ይህንን ልብስ ሳይለብስ መብል መጠጥ ሳያምረው ብቻውን በበረሃ አራዊት ጋር ይኖረውን ከራሱ ጸጉር አንዲቷ መውደቅ የማይገባው ነቢየ እግዚአብሔር ዮሐንስን ለማስገደል ወጥመድ አጥምዳ ፈለገችው። ግን አግኝታ ማስገደል አልተቻላትም። መጥምቀ መለኮት ዮሐንስ በስጋው በበረሃ ተቀምጦ በአካል ነፍስ በመልአኩ በቅዱስ ገብርኤል አምሳል በቤተ መንግስት ገብቶ ንግስት ይዘልፍ ነበር። በስጋው በረሃ ተቀምጦ ንግስትን የዘለፈች ዮሐንስ ነፍስ ምን ትደነቅ? አንክሮ ይገባታል። ንጉስ በይሁዳ አገር ወታደር ልኮ አስፈለገው። ግን የጌታውን መንገድ ጠራጊ የሆነውን ዮሐንስን ማግኘት አልተቻለውም። ለጌታችን 30 ዓመት ሲሞላው መንፈቀ ሲቀረው ለዮሐንስ 30 ዓመት በሞላ ጊዜ በዚያን ወራት መጥምቁ ዮሐንስ መንግስተ ሰማይ ቀርባለችና ንስሐ ግቡ እያለ በይሁዳ ሀገር እየሰበከ ከበረሃ በመምህርነት ወደ ዓለም ለማስተማር በግልጽ በሰው መካከል መስበክ ጀመረ። በቤተ መቅደስ ያሉ ሰዎች ትምህርቱን ለመማር ቃሉን ለመስማት ወደ ዮሐንስ ይመጡ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ውሃ ዮሐንስ ያጠምቃቸው ነበር። እርግምት ሄሮዲያዳ ዮሐንስን በግልጽ ማስተማር በሰማች ጊዜ በጣም ተደሰተችና እነሆ ጠላታችን ግልጽ በግልጽ በፊታችን ተገኘ፣ ከእንግዲህ በእኛ ሰውነት ላይ ክፉ መናገር አይቻለውም ብላ ለንጉሱ ነገረችው። ከእለታት አንድ ቀን ሄሮዲያዳ ሄሮዶስ አብረው ተኝተው ሳለ ንጉስ ሄሮዶስ ሄሮዲያዳን ከአንቺ አብልጬ የምወደው እንደሌለ የእስራኤል አምላክ ያውቃል። ታዲያ ምን ይሆናል? ይህ ነቢይ ይዘልፈናል አላት። እሷም የረከሰች ዘማዊ እንዲህ በማለት መለሰችለት። በዚህ ነገር አትዘን። የልደትህ በዓል የምታከብርበት እነሆ ደርሷል።
ከበዓሉ መድረስ በፊት ዮሐንስን በወይኒ ቤት እንዲያስሩት ለወታደሮቹ ነግረህ እንዲታሰር አድርግ። በልደት በዓል ዕለት በመኳንንቶቹ ፊት ልጄ መታ ትዘልፍልሃለች፣ ዮሐንስን አንገት ቆርጠ ስጣት። ከዚህ በኋላ ከዘለፋው አርፈን የፈለግነውን በግልጽ ፈጽመን አብረን እንኖራለን አለች። ከዚህ በኋላ ፊልጶስ ዮሐንስን ማስተማር በሰማ ጊዜ ወንድሙ ሄሮዶስ በስልጣኑ ተመክቶ ያደረሰበትን በደል ለዮሐንስ ነገረው። መጥምቀ መለኮት ዮሐንስም ከአንድ ጊዜ ሁለት ሶስት ጊዜ ደቀ መዛሙርቶቹን ልኮ ንጉሥ ሄሮድስን የወንድምህን ሚስት ማግባት አይገባህም፣ ፍታት ብላችሁ ንገሩት በማለት መልእክተኛ ላከበት። እሱም እየተዘባበተ ዮሐንስ የላከለትን አልተቀበለም። ዮሐንስም ሄሮድስ ምክሩን አለመቀበሉም በየጊዜ በከተማ እየተመላለሰም ሄሮድስ የወንድምህን የፊልጶስን ሚስት ማግባት አይገባህም፣ አንተም ወንድሟ ነህ እሷም እህትህ ነች እያለ በሰው ሁሉ ፊት ይዘልፈው ነበር። ሄሮድያዳም ንጉሥ ሄሮድስን ዮሐንስን የምንገልበት ነገር እስከምንመክር ድረስ ማንም ሳያይ በድብቅ ወንድም ፊልጶስን ግደለው፣ ሰው ሁሉ ለምን የወንድምህን ሚስት አገባ ብለው በጠየቁ ጊዜ ስለ ሞተ ነው ብለህ መልስ ትሰጣቸዋለህ አለችው። እሱም የዘማዊ ፍቅር አገብሮታልና ሳይውል ሳያድር ወንድሙን ፊልጶስን ገደለው። ሄሮድያዳም ዮሐንስን አስይዘህ በወይኒ ቤት እንዲታሰር አድርግ በማለት መከረችው። እሱም እንዳለችው በወይኒ ቤት አሰረው። ሄሮድያዳ የወይኒ ቤት ኃላፊውን ነፍሱ ከስጋው እስክትለየው ድረስ እንዲያሰቃየው አዘዘችው። ሄሮድስም ለሄሮድያዳ እንዲህ አላት፣ ሕዝቡ ዮሐንስን እንደ አባት ይፈሩታል፣ እንደ መምህር ያከብሩታል። ለምን አሰርከው ብለው በጠላትነት ይነሱብኛል በማለት በጣም እፈራለሁ አላት። እሷም እንዲህ በማለት ምክር አቀበለችለት። ሕዝቡ ወደ አንተ ቀርበው በጠየቁ ጊዜ እኔ በፈቃዴ አላሰርኩትም፣ ጥፋት ስላገኘበት የበላይ ንጉሥ ቄሳር በወይኒ ቤት እንዳሰረው ትእዛዝ ስለደረሰኝ ነው በላቸው አለችው። የሄሮድስ ዕለተ ልደት የሚያከብርበት ቀን በደረሰ ጊዜ ይህችውም የዘመን መለወጫ የበዓላት ሁሉ መጀመሪያ መስከረም ሁለት ቀን ነበረች። አህዛብ የተወለዱባትን ዕለት ያከብራሉ። በዚህ ዕለት የተወለደን ከዚህ ማዕረግ ደረስን ብለው ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበትን ቀን ነው ብሎ የዮሐንስንም ሞት ከዘመን መለወጫ ጋር አንድ ሆኖ ተባበረ። ሄሮድስም የልደቱን በዓል ያከብሩለት ዘንድ መኳንንቱ ወይዛዝርቱን ሁሉ ሰበሰበና ወደ ቤተ መንግስቱ አመጣቸው። እሱም ታላቅ ግብዣ አደረገላቸው። ሄሮድያዳም በመኳንንቱ ፊት ደርሳን ያስደስተው ዘንድ ትዘፍንለትም ዘንድ ልጇን ሸልማ ጌጸኛ ልብስ አልብሳት ወደ ንጉሱ ሽቶ ቀብታ ላከቻት። ሄሮድያዳም ልጅ በሕዝቡም በመኳንንቱ ፊት በዘፈን ንጉሥ ሄሮድስን ደስ አሰኘችው። ንጉሱም ከቃሏ ማማር የተነሳ በጣም ስለ ተደሰተ ምን ልሸልምሽ? ምን አይነት ሀብት ልስጥሽ? እነሆ የፈለግሽውን ነገር ለምኝኝ የመንግስቴንም እኩሌታ ቢሆን እሰጥሻለሁ አላት። መጀመሪያ እናቷ በላከቻት ጊዜ ምን ልስጥሽ ያለሽ እንደሆነ ለእኔ መጥተሽ ንገሪኝ፣ የሚሰጥሽን እኔ ነግርሻለሁ ብላት ስለ ነበር ለማስፈቀድ ወደ እናቷ ተመልሳ ሄደችና ንጉሱ የመንግስቴን እኩሌታ ቢሆን እሰጥሻለሁ በማለት
በመሐላ ቃል ገባልኝ ምን ይሰጠኝ ዘንድ ለምነው አለቻት ሄሮዲያዳም እኔ እናትሽ የንጉሱ ሚስት ሆኜ ንግስት ስሆን አንቺ የንግስት ልጅ ስትሆኚ እንኳን የመንግስት እኩሌታ ሙሉውን መንግስት ማን ይነሳልና ንጉሱ አልከዳሽም ያለመንሽውን ሁሉ እሰጥሻለሁ ብሎ ቃል ከገባልሽ ዮሐንስን አንገት አስቆርጠህ ስጠኝ በዩ ሌላ የምፈልገው የለም ብላ ላከቻት። እሷም ወደ ንጉሱ ተመልሳ ዮሐንስን አንገት አስቆርጦ ይሰጣት ዘንድ ለመነችው። ንጉሱ ሄሮድስ የፈለግሽውን እሰጥሻለሁ ብሎ በሕዝቡ ፊት ስለ ማለ በጣም አዘነ። ሐዘኑም ስለ ዮሐንስ አይደለም ምሎ ከዳ እንዳይባል ነው እንጂ ሐዘኑ ስለ ዮሐንስ ቢሆን ኖሮ መጀመሪያውኑ ወደ ወይኒ ቤት እንዲታሰር ባላደረገም ነበር። አንቺ የረከስሽ የሰይጣን የግብር ልጅ የክፉ ሁሉ ምንጭ ሄሮዲያዳ ልጅ ስንቱ ሀብት በቤተ መንግስት ሞልቶ እያለ ዮሐንስን ራስ ለምነሽ አንቺ ለመንሽ አንቺ የተረገምሽ ወርቅ ብሩ እንቁ በለመንሽ ነበር። የቤተ ክርስቲያን መመኪያ የሆነውን በፈጣሪው ልጅ ላይ እጁን ጭኖ ያጠመቀውን የጥምቀት ሁሉ ጀማሪ ዮሐንስን አንገት ከምትለምኚ አንቺ የክፋት ሁሉ አብነት ወርቅ ብርን መቼ ለመንሽ? የዓለምን ብርሃን ዮሐንስን አንገት ለመንሽ? አንቺ ከዮሐንስ አንገት ሌላ ሀብት ንብረት በተሻለሽ ነበር። ከወርቅ ከብር እንቁ የሚበልጠውን ዮሐንስን አንገት ለመንሽ? የሄሮድስ ሰውነት ነፋስ ሊገለብጣት እንደ ተነሳ በባህር መካከል እንዳለች መርከብ ሆነ። ከዚህ በኋላ ንጉሱ ሄሮድስም ዮሐንስን ራስ ቆርጦ በወጭት አድርገው ለሄሮዲያዳ ልጅ እንዲሰጧት ወደ ወይኒ ቤት ወታደሮች ላከ። ወንድሞች፣ እህቶች ከመሐላ የተነሳ መፍራት አለባችሁ፣ የለመንሽውን ሁሉ እሰጥሻለሁ ብሎ ስለማለ ዮሐንስን አንገት እንዲቆርጡ አደረገ። ጌታችን ኢየሱስ ክርስቶስን በወንጌል ሲያስተምር ፈጽማችሁ አትማሉ ብሏል። ከዚህ በኋላ ወታደሮች ሰይፍ ይዘው ዮሐንስን አንገት ለመቁረጥ ወደ ወይኒ ቤት ሄዱ። መጥምቀ መለኮት ዮሐንስ ወታደሮቹ ሊገሉት እንደሆነ በጸጋ ስላወቀ አንገቱን በመስኮት አውጥቶ እንደሚመቻቸው አድርጎ ጠበቃቸው። ዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ያለች ነች! የሰባኪ ወንጌል ዮሐንስን አንገት ለመቁረጥ የታዘዘች እጅ እንደምን የሆነች ናት! ዮሐንስን አንገት ላይ አርፋ የቆረጠች ሰይፍ ምን ትደንቅ! ሰውን የሚሰብሩ አንበሶች፣ ሰውን የሚውጡ ዘንዶች፣ ሁሉ የሚፈሩት የበረሃ አራዊቶች፣ ከእግሩ በታች ወድቀው የሚሰግዱለት ሳሮች፣ የበረሃ አበቦች ሁሉ በጠለ ጸሎቱ ለምልመው የሚያብቡትን ዮሐንስን አንገት ለመቁረጥ የደፈረች እጅ እንደምን ያለች ትሆን? እንደምን ትጨክን! ነብሮች፣ የበረሃ አራዊት በጠቅላላ አንገታቸውን ዘንበል አድርገው ቃሉን የሚሰሙትን ዮሐንስን አንገት እንድትቆርጥ ያዘዘች አንደበት እንዴት የጨከነች ትሆን! ዘንዶውን፣ አንበሳውን፣ ነገሩን ሁሉ ፈርተው የሚሸሹትን ዮሐንስን አንገት የቆረጠች ሰይፍ እንዴት ያለች ትሆን! ከዚህ በኋላ ወታደሮች ዮሐንስን አንገት ቆርጠው በውጭ አድርገው ለሄሮድስ ወስደው ሰጡት። ንጉሱ ሄሮድስም በወጥ ማውጫው ሳህን አድርጎ ለሄሮዲያዳ ልጅ ሰጣት። ዮሐንስ ራስ ግን በሳህኑ ላይ ሆና ሄሮዶስ የወንድምህን ሚስት ማግባት አይገባህም እያለች በመኳንንቱ ፊት ትዘልፈው ነበር። በኃጢአት ጭቃ፣ በዝሙት ሞራ፣ በዘማዊ ፍቅር የተለሰነ ሄሮዶስ ራቱን በሚበላበት ሳህን ውስጥ አንገቱ ተቀምጣ ሕያዊት ሆና እያየ በዘማዊ ፍቅር ስለ ሰከረ ልቦናው ፍጹም ከእውቀት ተለየ። የአምላክ ብርሃን የተሳለበትን ዮሐንስን አንገት የቆረጠች እጅ ምንኛ የጨከነች ትሆን! ተቆርጣ ለወደቀችው ለዮሐንስ አንገት አንክሮ ይገባታል። ከዚህ በኋላ የሄሮድያዳ ልጅም ዮሐንስን አንገት ከንጉሱ እጅ በውጭ በወጭት ተቀብላ ወስዳ ለእናቷ ሰጠቻት። ልጅቷ ይዛው ስትሄድ ሄሮድስ
የወንድምህን ሚስት ማግባት አይገባህም ትል ነበር። በውጭ በወጥ ማውጫ ሳህን ተቀምጣ ንጉሰ ንግስት የምትዘልፍ ዮሐንስ አንገት ምን ትደንቅ? ኦ ወዮ! አንክሮ ይገባታል። ልቦናው በዘማዊ ፍቅር ተነድፎ አእምሮ እንደ ድንጋይ በኃጢአት ሰልጥና የደረቀች የሄሮድስ ነፍስ ምንኛ የረከሰች ነች! ለመሆኑ ሕፃናትን ያስፈጀ ያንተ ግብር አበረ ያንተ ግብር አበር የሆነው ሄሮድስ በደል አልበቃህ ብሎ ኖሮ በረሃ የኖረውን ዮሐንስን አንገት ለማስቆረጥ አዘዝክ። አንተ ሕፃናትን ያስፈጀ ሄሮድስ ለመሆኑ ከእናቶቻቸው እጅ በግድ አስነጥቀህ ሕፃናትን በፈጀህ ጊዜ ከእናቶቻቸው ለቅሶ ሐዘን የተነሳ እንዴት ልቦና አልፈራም? የሚጠባው አቶ ምድር ከእናቶቻቸው ጡት በወረደው ወተት ነጭ እስከምትሆን ድረስ እንዴት መራራትን አጣ? ሄሮድስ ምን አይነት ጥጋብ ገፋፍቶ ጣለህ? ወይንስ ምን አይነት የጥጋብ ሞራ ልብህን ሸፈነው? በአንደበታቸው ተናግረው ያላስቀየመው በእጃቸው ቀምተው ሰውን ያላሳዘኑትን ንጹሐንን ሕፃናት ያስገደልክ ለመሆኑ የሕፃናቶቹ ደም የተነሳ ምድር ቀይ እስከምትሆን ድረስ እንዴት ልብ አይራራም? ከእናቶቻቸው መራራ ለቅሶ የተነሳ መራራትን እንዴት አጣህ? ንጉሥ ሄሮድስ፣ የአንተ ግብረ አበር ሄሮድስ በሕፃናቱ ላይ የፈጸመው መከራ በእናቶቻቸው ያደረሰው ሐዘን አልበቃ ብሎ ዮሐንስን አንገት አስቆረጥክ። አንቺ የተረገምሽ ዘማዊ፣ ከራስ ጸጉሩ አንዲቷ እንኳ መውደቅ የማይገባው የጻድቅን ዮሐንስን አንገት አስቆረጥሽ። መክና ኖራ ካረጀች በኋላ ያገኘችውን ከንጉሥ ሄሮድስ ፊት አሸሽተው በበረሃ ያሳደገችውን የኤልዛቤት ልጅ አስገደልሽ። በኃጢአት መሰላችሁ። ሄሮድስ በቤተልሔም 1400 ሕፃናትን አስፈጀ። አንተም የቤተ ክርስቲያን መመኪያ ሰባኪ ንስሐ ጌታውን ያጠመቀውን የዘካርያስን ልጅ ዮሐንስን በሰይፍ አስገደልክ። ለሶስታችሁ ወየውላችሁ! እግዚአብሔር አምላካችሁ በምን አይነት ነገር እንዴት ብትለምኑት ይቅር ይላችሁ ይሆን? ሕፃናትን ያስፈጀ ሄሮድስ፣ አንተ ዮሐንስን አንገት ያስቆረጥክ ንጉሥ ሆይ ልጅሽን ሸለምሽ። ለዘፈን የላክሽ ሄሮድያዳ ሆይ የፈጠራችሁ አምላክ በምን አይነት ንስሐችሁን ከኃጢአታችሁን ይተውላችሁ ይሆን? ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ በዘማ ፍቅር ደንድኖ በኃጢአት ሞራ ልቡን ለመረገ ሄሮድስ ለነገሰባት ሀገር ወዮላት፣ ወዮታ አለባት። ከሱ በኋላ ለሚነግስባት ንጉሥ የጻድቅ ደም ስለፈሰሰባት ወዮታ አለባት በማለት ተናግሯል። እናንተ እኩያን አይሁድ የተረገማችሁ ኢሳይያስን በመጋዝ ሰነጠቃችሁ፣ ኤርምያስን አሰራችሁ፣ ነቢያትን ጉድጓድ ቆፍራችሁ ገደላችሁ። 1400 ሕፃናትን አንገታቸውን በሰይፍ ቆረጣችሁ ፈጃችሁ። ዮሐንስንም አንገቱን ቆርጣችሁ ገደላችሁ። ይህን ሁሉ በደል አልበቃችሁ ብሎ ጌታችን ኢየሱስ ክርስቶስን በመስቀል ላይ ሰቀላችሁ ገደላችሁት። እናንተ ግን ይህንን ሁሉ በክፋታችሁ ብታደርጉት በጌታችን ሞት ነፍሳት ከሲኦል ወጡ። ዮሐንስ በሞቱ ከፈጣሪው ቃል ኪዳን ስለተቀበለ ለእኛ ለኃጢአተኞች ባህረ ሲኦልን መሸጋገሪያ ሆነን ወንድሞች እህቶች አልክ። መብላት መጠጣት ካለበት ቦታ እግዚአብሔርን ማስቀየም ይገኝበታል። ዘፈን ስካር ከሚገኝበት የእግዚአብሔር መቅሰፍት የፈጣሪ ቁጣ የአምላክ በቀል ይፈጸምበታል። መጥምቀ መለኮት ዮሐንስን ያስገደለው ዘፈን ስካር ዘማዊ የዘማዊ ፍቅር መሆኑን ልብ በማለት መገንዘብ አለባችሁ። ወደ ጥንተ ነገራችን ተመልሰን ዮሐንስን ራስ ነገር እንናገር። ሄሮድስ ወታደር ልኮ ዮሐንስን ራስ ባስቆረጠው ጊዜ ወታደሮች በወጭት ላይ ዮሐንስን ራስ ይዘው
ሲሄዱ ፊቱ ከፀሐይ 7 እጅ ታበራ ነበር። እነርሱም በመኳንንቱ ፊት ወስደው ለንጉሳቸው ዮሐንስን ራስ በወጭት አድርገው ለሄሮድስ አስረከቡት። እሱም ተቀብሎ ለሄሮድያዳ ልጅ ሰጣት። ራሱ ግን በወጭት ላይ ሆና በመኳንንቶቹ ፊት ንጉሥ ሄሮዶስ የወንድምህን የፊልጶስን ሚስት ማግባት አይገባህም በማለት ትዘልፈው ነበር። በመዓዛው ከሽቶ 7 እጅ ይበልጥ ነበር። ዓይኖቹም እንደ ፀሐይ አበሩ ነበር። በወህኒ ቤት የወደቀውን በድኑን ዮና የምትባል የሄሮዶስ ዕቃ ቤት ጠባቂ ደቀ መዛሙርቱ እስከ ወሰዱባት ድረስ በክቡር ቦታ አስቀመጠችው። ከዚህ በኋላ ደቀ መዛሙርቱን የሄሮድስ ወታደሮች እንዳይጣሏቸው ሌሊት ወስደው በነቢይ በኤልሳ መቃብር ቀበሩት። ደቀ መዛሙርቱም ደብረ ዘይት ሄደው ዮሐንስን መሞት ለጌታችን ለኢየሱስ ክርስቶስ ነገሩት። ሄሮድስ ዮሐንስን ራስ ለሄሮድያዳ ልጅ በሰጣት ጊዜ እሷን ወስዳ ለእናቷ ሰጠቻት። ሄሮድያዳም ዮሐንስን ራስ በወጭት ላይ ተቀምጣ ዓይኖቹ ተገልጸው ፊቱ እንደ ፀሐይ ስታበራ ባየች ጊዜ እንዲህ በማለት ትናገረው ጀመር። ስልጣን ያለውን ምድራዊ ንጉሥ እያየች አትፈራው የነበረችውን ዓይኖች በወስፌ እያወጣሁ እጥላቸዋለሁ። ሳትፈራ ንጉሥ ነገሥት በሰው ፊት ትዘልፍ የነበረችውን አንደበት በእጄ ቆርጬ እጥላለሁ። በራሱ ላይ ያለውን ጸጉርና በፊቱ ላይ የበቀለውን ጺም ላጭቼ ከአገልጋይ በታች ጎዝጉዤው ወደ መኝታዬ በምመጣበት ጊዜ የእግሬ መረገጫ መጥረጊያ አደርገዋለሁ አለች። ይህንንም ብላ ፊቱን በጥፊ ለመምታት እጇን ዘረጋች። በዚህን ጊዜ ዮሐንስ አንገት ክንፍ አውጥታ የቤቱን ግንብ ሰንጥቃ እንደ ንስር በራ ሄደች። ያን ጊዜ ሄሮድያዳ ልጅ ከትከሻዋ እየተቆረጠ ከመሬት ላይ ወደቁ። ሰውነቷም መሬት ተከፍታ እስከ አንገቷ ዋጠቻት። ይህች የረከሰች ዘማዊት በሕይወቷ እያለች በክፋቷ ወደ እመቀመቅ መቃት ወደ እንጦሮጦስ ወረደች። በዘፈኗ የንጉሱን ልብ አስደስታ ዮሐንስን አንገት የለመነች የሄሮድያዳንም ልጅ ሰይጣን አድሮባት አበደች። የቤተ መንግስቱንም እቃ ሁሉ ትሰብር ጀመረ። ከሄሮድስ ወታደር አንዱ እንደ ግንድ በእሳት የተለበለበ የመሰሉ የሄሮድያዳን እጅ በልብሱ ውስጥ ይዞ ወደ ሄሮዶስ ሄደ። ሄሮዶስም ወታደሩን ለምን መጣህ አለ። ወታደሩም ወዮልኝ፣ ወዮታ አለብኝ፣ የነቢየ እግዚአብሔርን የጻድቁን ዮሐንስን ራስ ከቤታችን በማግባታችን ጥፋት ተጎናጸፍን፣ አፍረትን ተቀዳጀን፣ በነፍስ ሳለች ሀዘን ተመላን፣ እነሆ በፍቅር ተነደፍህ ለቃሏ ተገዝተ ፈቃሏን ፈጽመ የመጥምቀ መለኮትን ዮሐንስን አንገት ያስቆረጥካት ሄሮድያዳ የሰማዕት ዮሐንስን ፊት በጥፊ ለመምታት እጇን እንደ ዘረጋች በእሳት እንደ ተለበለበ ግንድ ሆና ከትከሻዋ እየተቆረጠ ሁለት እጇ ከመሬት ላይ ወድቀዋል። ሰውነቷንም እስከ አንገቷ ድረስ መሬት ተከፍታ ዋጠቻት። ልጅቷም አብዳ የቤቱን ዕቃ ሁሉ ሰብራ ጨረሰች አለው። ንጉሡ ሄሮድስም ቀጣፊ ውሸታም ነህ፣ ይህ ሁሉ አልተደረገም በማለት ተቆጣው። ወታደሩም ቃሌን በእምነት ስላልተቀበልከኝ አባይን በምስክር ይረቱታል ያውልህ አይተህ እመነኝ አለና በእሳት የተለበለበ የመሰለ በብርና በወርቅ ያጌጠ እጆቿን ከልብሱ ውስጥ አውጥቶ በመኳንንቶቹ ፊት ወርውሮ ጣለለት። ንጉሱም ሄሮድያዳ እጆቿ የሆኑትን በተመለከተ ጊዜ በአፍረት ተነስቶ እሷ ካለችበት ሄደ። እርሷን መሬት ተከፍታ እስከ አንገቷ ውጧት አገኘ። አሽከሮቹንም በሉ አውጧት ብሎ አዘዛቸው። እንኳን ማውጣት አንዲት አጥንት እንኳ ማግኘት አልተቻላቸውም፣ በሕይወት እያለች ወደ እንጦሮጦስ ወርዳለችና። በዚህን ጊዜ ንጉሡ ሄሮድስ
የሚጠብቃትን አሽከር ይህ ሁሉ መከራ እስከሚደርስባት ድረስ ምን ትጠብቅ ነበር ብሎ ተቆጣውና በመኳንንቶቹ ፊት አንገቱን አስቆረጠው። እሱም አፍሮ የሚያደርገውን አጥቶ ወደ መኳንንቶቹ ተመልሶ በቤተ መንግስት የተደረገውን ነገር አትንገሩብኝ ብሎ ተማጸናቸው። ሄሮድያዳም ልጅ ከእብደቷ ብዛት የተነሳ እሷን በድንጋይ ትፈነክተው ነበር። እየተፍገመገመች በሰው ላይ ትወድቅ ነበር። ዮሐንስ ራስ ግን እንደ ንስር በሰማይ እየበረረች በአገሩ ሁሉ እየዞረች በንጉሥ ሄሮድስ ከተማ እየተመላለሰች ሕዝቡ ሁሉ የሄሮድያዳም ልጅ ከእብደቷ ብዛት የተነሳ ራሷን በድንጋይ ትፈነክተው ነበር። እየተፍገመገመች በሰው ላይ ትወድቅ ነበር። ዮሐንስ ራስ ግን እንደ ንስር በሰማይ እየበረረች በአገሩ ሁሉ እየዞረች በንጉሥ ሄሮድስ ከተማ እየተመላለሰች ሕዝቡ ሁሉ እንደ ሰሟት የወንድምህን የፊልጶስን ሚስት ማግባት አይገባህም እያለች እስከ ማታ ስታስተምር ዋለች። ሕዝቡም ቃሏን እየሰሙ አቤቱ ጌታችን ፈጣሪያችን አንገት ተቆርጦ ስጋ በመሬት ላይ ወድቆ ነፍስን በራስ ላይ አኑረህ እንዲናገር ታደርጋለህን? አቤቱ ጌታችን የተመሰገንክ አምላክ ስራ ሁሉ የተመሰገነ ነው በማለት እግዚአብሔር ፈጣሪያቸውን አመሰገኑት። እናትና ልጅ በዮሐንስ አንገት መቆረጥ ተደስተው በንጉሥ ሄሮድስ ፊት ዘፈን እናደርስ ብለው ሲሄዱ ሄሮድያዳን በመሬት ተከፍታ ዋጠቻት። ልጅቷ እናቷም ብላ ብትይዛት እጆቿ ተቆርጠው በእጇ ላይ ቀሩ። ልጅቷም ከቤተ መንግስት ገብታ በመኳንንቱ ፊት ሄሮድስ የወንድምህ የፊልጶስን ሚስት ማግባት አይገባህም አለች። ንጉሱ ቀድሞ ያልሆነ ታሰራ ኋላ ሚስጥር ታወጣ ንሳ በሰይፍ በላት ብሎ አስመትቷታል። ወዲያው አንበር ተቀብሎ አወጣት። አንድም የሚሰይፍበት ቦታ ከባህር አጠገብ ነው። ራሱ ሄሮድስ በሰይፍ መታት። ደም ተኩሳት ወርዳ ከባህር ወደቀች። አሳ አንበር ተቀብሎ ዋጣት። ንጉሥ ሄሮድስም በዛን ዘመን ከሀፍረቱ ብዛት የተነሳ ወደ ውጭ ወጥቶ ለሰው አይታይም ነበር። እሱስ እንደምን ሆኗል ቢሉ አርጣ የሚባል አማች ነበረ። ወደ በላይ ንጉስ ሄዶ ንጉስ ሄሮድስ በስልጣኑ ተመክቶ ዘማትን እየሰበሰበ ልጄን ያስቀናበታል ብሎ አቤቱታ አቀረበለት። ንጉሱ የበላዩን ንጉስ ሰምቶ ሕግ ፈረሰ፣ ድሃ ተበደለ ተብሎ እንደወቀሰ ያስደፈረኝ እርሱ እንጂ ነው ብሎ በወታደር አስይዞ ከስልጣኑ ሽሮት በወይኒ ቤት አሰረው። ሄሮድስም በወይኒ ቤት ሳለ አእምሮውን አጥቶ ታሞ የገዛ አካሉን እየነጨ እየበላ ኳ ብሎ ፈንድቶ ሸቶ ተልቶ ተበላልቶ ሞቷል። በግፍ የሞተው ጻድቅ በነፍሱ በፈጣሪው ፊት ተከራክሮ ኃጢአተኞች፣ ግፈኞች፣ በደለኞች የሆኑትን እንዲበቀልለት ያደርጋል የተባለው እነሆ ደረሰ፣ በሄሮድስ ላይ ተፈጸመችበት። ዮሐንስ ራስ ግን እየበረረች በደብረ ዘይት እያስተማረ ሳለ በጌታችን እግር ላይ ወድቃ ሰገደችለት። ጌታችን ኢየሱስ ክርስቶስንም በእጁ ታቅፋ ዮሐንስን ራስ በመለኮት አፍ አክብሮ ሳማትና ሰላምታ ሰጣት። ዮሐንስን አንገት ባየች ጊዜ በድንጋሌ ስጋ በድንጋሌ ነፍስ የጸናች ቅድስት ክብርት ማርያም
በመረረ ሐዘን እንዲህ በማለት ታለቅስ ነበር። ይህንን በአንተ ላይ ያደረሰብህን መከራ ያዩ ዘንድ በአንተ ተለውጦ በአንተ አለመገኘት የሞተው የአባትህ የዘካርያስ ዓይኖች የተቆረጠውን አንገትህን ይመለከቱ ዘንድ ወዴት ይገኛሉ? ሕፃናትን የፈጀ ከንጉሥ ሄሮድስ በፊት አሸሽታ በበረሃ ያሳደገች አንገትህ ተቆርጣ ያይ ዘንድ የኤልዛቤት እናትህ ዓይኖች ዛሬ ወዴት ተሰወሩ? ወዴት ይገኙ ይሆን? እያለች ድንግል በመረረ ሐዘን እንባዋን ታወርድ ነበር። ለስም አጠራሩ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም የእናቱን ሐዘን ተመልክቶ ልጇ ወዳጇ እናቱን በእጁ በጠቀሳትና እንዲህ በማለት ተናገራት። ድንግል እናቴ ሆይ አታልቅሽ። እነሆ ዮሐንስ ሞቶ እንዳየሽው ዮሐንስ እንደ ሞተ እኔም ሞት አለው። ነገር ግን የእኔ ሞት እንደ ዮሐንስ አንገቴም በሰይፍ ተቆርጬ አይደለም፣ እጅና እግሬን ተቸንክሬ እንደ ብራና ተወጥሬ በመስቀል ተሰቅዬ ነው። ቀኝ ጎኔንም በጦር ተወግቼ ደምና ውሃ ይፈሰኛል አላት። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮሐንስ አንገት መለስ አለና እንዲህ በማለት ስልጣን ሰጣት። እነሆ መንፈስሽን በራስሽ አድርጌሻለሁ። እንደ ንስር በሰማይ እየበረሽ በዓለሙ ሁሉ እየዞርሽ ሄሮድስንና የሄሮድያዳን ኃጢአት ለሰው ሁሉ ግለጭባቸው። ኃይሌን መንፈሴን በራስሽ አድርጌሻለሁ። እስከ 15 ዓመት ድረስ በዓለሙ ዙረሽ የምታስተምሪበት መንፈስ የምትበሪበት ክንፍ ሰጥቼሻለሁ። ለአዳም የኃጢአትን ተስፋ ፈጽሜ ሕገ ስጋን ሁሉ ፈጽሜ አባቴ ፈቃድ ተፈጽሞ በሞቴ ወደ ሲኦል ወርጄ ነፍሳትን ከዲያብሎስ እጅ ማርኬ ወደ ባህሪ ክብሬ ተመልሼ በአባቴ ቀኝ በተቀመጥኩ ጊዜ ከ15 ዓመት በኋላ በአባቴ ፈቃድ መንፈስህን ተቀብለው ወደ ዘካርያስ አባትህ ያመጧት ዘንድ መላእክትን አዛቸዋለሁ። ነፍስህን በዘካርያስ አባትህ አጠገብ አኑሪያታለሁ። መንፈስህን እስከ 15 ዓመት ድረስ በራስህ ውስጥ እንድትኖር አዝዣታለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዛት ዮሐንስ አንገት እንደ ንስር በተሰጣት ክንፍ እየበረረች የሄሮድስንና የሄሮድያዳን ኃጢአት እየገለጠች በዓለሙ ሁሉ እየዞረች ትሰብክ ነበር። ከዚህ በኋላ በምስራቅ በኩል ሄዳ በአረብ ሀገር በአየር ላይ ስታስተምር ነጋዴያን ድምጿን ሰሙ። ገንዘባቸውን ሁሉ ጥለው ዮሐንስን አንገት ለመያዝ ሰውነታቸውን ብዙ አደከሙ፣ ግን አግኝተው መያዝ አልተቻላቸውም። ዮሐንስ አንገት 15 ዓመት ስታስተምር ኖራ ሚያዝያ 15 ቀን በአረብ ሀገር አረፈች። ደቀ መዛሙርቱና መላእክት እግዚአብሔርን እያመሰገኑ በዘማሬ በማህሌት እያመሰገኑ ዮሐንስን ራስ አንስተው በነቢዩ በኤልሳ መቃብር ቀበሩት። ነፍሱን በይባቤ ዝማሬ ፈጣሪያቸውን እያመሰገኑ በፊት በኋላቸው በቀኝ በግራው መላእክት በእጃቸው እያጨበጨቡ በእግራቸው እያሸበሸቡ ወደ ሰማይ አሳረጓት። ልመናው አማላጅነቱ የመጥምቀ መለኮት ዮሐንስ በረከት ረድኤት ይህንን ድርሳን ባጻፉት በቅዱሳኑ ልጆች ላይ ለዘላለሙ ይደርባቸው፣ አሜን። ቃል ኪዳን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር አጋዥነት አምኜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ የመጥምቀ መለኮት ዮሐንስ የሰጠውን የቃል ኪዳን መጽሐፍ እንጀምራለን። ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥመቀ መለኮት ዮሐንስ መጥቶ እንዲህ በማለት ቃል ኪዳን የገባለትን ልብ በማለት ሕሊናን በመሰብሰብ አንድ እንድትሰሙ እንድንሰማ እግዚአብሔር አምላካችን ሰሚ ጆሮ አስተዋይ ልቦና የመጽወተን ይመውጸው ጌታ
ይመጽውታችሁ። አሜን። ሰው ሁሉ በፈጸመው በደል ተጸጽቶ በራሱ ኃጢአት አዝኖ የመጥምቀ መለኮት ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪ አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኝ ብሎ ዮሐንስን አማላጅነት አድርጎ ስሙን በመጥራት መታሰቢያውን በማድረግ በቤተ ክርስቲያኑን በመሳለም ዜና ታምሩን የተጻፈበትን የገድሉን መጽሐፍ በመስማት ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማይ ይገባል በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን እንስማ። የዓለም ብርሃን እንደ ፀሐይ በክብረ ብርሃን የተከበበ መጥምቀ መለኮት ዮሐንስ ከዚህ ዓለም ጻህር ጋር መውጣት መውረድ የሚያርፍበት በደረሰ ጊዜ በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኪሩቤልንና ሱራፌልን ዙፋን እንደ ተሸከመው ሆኖ በአንድነቱ በሶስትነቱ እየተመሰገነ በንጋሌ ስጋ በንጋሌ ነፍስ የጸናች ቅድስት ድንግል ማርያም በቀኙ ቆማ ቅዱሳን መላእክቶቹን አስከትሎ እልፍ መላእክት በፊቱ እልፍ መላእክትን በኋላ እልፍ መላእክትን በቀኙ እልፍ መላእክትን በግራው አድርጎ እልፍ አእላፍት መላእክት በጌታችን መንበር ዙሪያ እንደ ግድግዳ ከበው ቆመው እልፍ ብርሃናት በፊቱ እልፍ ብርሃናት በኋላው እልፍ ብርሃናት በቀኙ እልፍ ብርሃናት በግራው ከበው መልካቸው ይህንን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ አእላፍ መላእክት በየነገዳቸው በየማህበራቸው ሆነው መስከረም አንድ ቀን ጌታቸው ፈጣሪያቸውን ተከትለው ወደ መጥምቀ መለኮት ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ ዮሐንስ መጡ። ነቢዩ ዳዊትም በገናውን ይዞ ክቡራን ነገስታት ሁሉ መሰንቆ እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት እንዲህ በማለት በገና እየደረደረ ያመሰግን ነበር። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። በደጋ እንደ ተተከለ ዝግባ ይሆናል፣ ከፍሬ ክብር ያደርሳል። በጌታው ፊት ብዙ ጸጋ ክብር ያገኛል። እነሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው። ዳግመኛ እንዲህ ይል ነበር፣ እግዚአብሔርን በሕግ አምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ። ክብርንና ባለጠግነትን ከቤቱ ነው። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም አንድ ቀን ካህንና ነቢይ ወደ ሆነ የዓለም ብርሃን እንደ ፀሐይ በክብር ፈጣሪው ያበራ ወደ መጥምቀ መለኮት ዮሐንስ መስከረም አንድ ቀን እንዲህ በማለት አነጋገረው። የታመንክ አገልጋዬ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበት? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣ፣ ከሐዘን ወደ ተድላ ደስታ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩ መታሰቢያህን ለሚያደርጉ ኃጢአን ሁሉ ቃል ኪዳን ልገባልህ ከአንተ ዘንድ ደርሻለሁ አለው። ንዑድ ክቡር የሆነ መጥምቀ መለኮት ዮሐንስ መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከፈጣሪው ግርማ መለኮት የተነሳ ደንግጦ በፍርሃቱ ብዛት የተነሳ በግንባሩ መሬት ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት አንስቶ በእጁ ይዞት እንዲህ በማለት አናገረው። ወዳጄ ዮሐንስ ሆይ አይዞህ፣ አትደንግጥ፣ አትፍራ። ለመዓት ያይደለ ለምሕረት ለመዋረድ ያይደለ ለክብር ለማጥፋት ያይደለ ለደህንነት ወደ አንተ መጥቻለሁ። ወዳጄ ዮሐንስ ሆይ ልብህ ያሰበውን ሁሉ ከእኔ የምትሻውን ለምነኝ እሰጥሃለሁ አለው።
ንዑድ ክቡር የዓለም ብርሃን እንደ ፀሐይ በክብር ፈጣሪ አበራ ገባሬ ታምራት ወመንክራት መጥመቀ መለኮት ዮሐንስ ፍርሃቱ ራቀው ራቀለትና ፈጣሪውን እንዲህ በማለት ልመና አቀረበለት። አቤቱ ጌታዬ የፍጥረት ሁሉ አምላክ ለሚታየውም ለማይታየውም ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድር በታች ቢሆን ከአንተ የተሰወረ ነገር ከቶ አይገኝም። ሁሉ በፊቴ የተገለጠ ነው። ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በመሀል እጅ የተያዘ ነው። ለሰውም ለእንስሳትም ሆነ ለፍጥረታት በሙሉ አስበህ መጋቢ አንተ ነህ። ልቦና ያሰበውን ሁሉ ለመነኝ ካልከኝ ልቦናዬ ያሰበውን ኩላሊት ያመላለሰውን ሁሉ መርምረህ ታውቃለህ። ነገር ግን የምትፈልገውን የምትመኘውን ለምነኝ ላልከኝ አቤቱ ጌታዬ ሆይ በቃል ኪዳኔ ከአምነው ስሜን የሚጠሩ መታሰቢያዬን የሚያደርጉ ኃጢያንን ሁሉ ማርልኝ። ይህንንም የምለምንህ በስራዬ በጽድቄ ሳይሆን ስለ እናትህ ስለ ማርያም ስለ ወዳጅህ ስለ አብ አብርሃም ለአንተ መስዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርግ ያለው ብለ ስለ መረጥከው ስለ ያዕቆብ ስለ እኔም ስለ መጥምቀ መለኮት ስለ ዮሐንስ ብለ ኃጢያንን ሁሉ ከሐሳር ወደ ክብር አሳርፍልኝ። ከሐዘን ወደ ደስታ ቦታ አኑርልኝ። ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ። ከሲኦል መከራ ከሰይጣን ከሰሳ ሰውረኛ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም ለዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክብር ለሆነ መጥምቀ መለኮት ዮሐንስ እንዲህ በማለት ቃል ኪዳን ገባለት። ወዳጄ ዮሐንስ ሆይ የሰጠውህን ቃል ኪዳን አምኖ ስምህን አማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየ የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይቶ ወደ እኔ በመጣች ጊዜ ሰባቱን ሰማያት የመንግስተ ሰማያኝ በር ከፍቼ ያለ ወቀሳ ያለ ከሰሳ ከባሪ አባቴ ከአብ ከባሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። ከእኔ በቀር መላእክት እንኳ ክብርን ከማያውቁ ገነት ከተከፈተበት እረፍት ከተደፈነበት ተላ ደስታ አኖረዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ እደፋበታለሁ። የብርሃን ሀብል በአንገቱ አጠልቅለታለሁ። ባህረ ሲኦልን ተሻግሮ ወደ መንግስተ ሰማይ የሚመጣበት የብርሃን መርከብ እሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚከራከረው ሳይኖር በቅዱሳን መላእክቶች ፊት ደስ አሰኝቼ ከብርሃን አዳራሽ ውስጥ አስገባዋለሁ። እስከ 55 ትውልድ ድረስ እምረዋለሁ። በስምህ ለተራበ ያበላ ለተጠማ ያጠጣ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፈንታ እኔ በሰው እጅ ያልተጋገረ ሰማይ ህብስትን አበለዋለሁ። ከወተት የነጣ ከማር ከስኳር የጣፈተ ከኤዶም ገነት የሚፈሰውን ማየ ህይወትን አጠጣዋለሁ። ከሚበላው ከሚጠጣው ከፍሎ በስምህ ለነዳያን ለሰጠ ስጋዬን ደሜን እሰጠዋለሁ ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ አሰራዋለሁ። ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ህይወት መንግስተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብም አጠገብ እንዲኖር አደርገዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ መንግስተ ሰማይን 77 አዳራሽ አንጽለታለሁ። ፍጹም መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ እምረዋለሁ። ማንም ሰው ወደ ስጋዊ ተግባርም ሆነ ወደ መንፈሳዊ ተግባር ቢሆን ሲሄድ ይህን የመጥምቀ መለኮትን ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ከረገራውን ቢሳለም የተሳለመም ቢኖር እኔ መንበረ መንግስቴን አሳልመዋለሁ።
በክብር ከፍ ከፍ አድርጌ አይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር እሰጠዋለሁ። እስከ 55 ትውልድ እምረዋለሁ። በስም ዝክር ለሚያዘክር መታሰቢያን ለሚያደርግ እህል ወይንም ገንዘብ ያበደረ ቢኖር ተመላሽ ገንዘብ በስም ስላበደረ ለእኔ በመንግስተ ሰማይ ጽድቅን አበድረዋለሁ። የዘላለምም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ እምረዋለሁ። ከቤተ ክርስቲያኔ የተቀበረውን ከመከራ ነፍስ አድነዋለሁ። ኢየሩሳሌም ሄዶ ከእኔ መቃብር እንደ ተቀበረ አደርጓለሁ። ያለ ንስሐ ወቀሳ ከሰሳ ሳይኖርበት ስለ አንተ መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ እምረዋለሁ። ቤተ ክርስቲያንን ከታነጸበት ስም ከሚጠራበት መታሰቢያ ከተደረገበት የተአምርህ ዜና ከሚነገርበት የገል መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዛ አገኛለሁ። የገድልህ መጽሐፍ ከሚነበብበት ታምር ከሚነገርበት መናፍስት ርኩሳን አጋንንት እንዳይደርሱ እልፍ አላፍ መላእክትን ጠባቂ እረኞች ከዛ አኖራለሁ። ከዛ ቦታ ሰይጣናት የሰማንያ ቀን መንገድ ያህል እንዲርቁ አደርጋለሁ። ከሩቅም ከቅርብም ወደ ቤተ ክርስቲያን የሄደውን ወደ መቃብሬ ኢየሩሳሌም እንደ ሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነመውን ዝናብ የሚያህል ጸጋ ክብር እሰጠዋለሁ። እስከ 55 ትውልድ እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ አስቦ የህመም ችግር ገጥሞት በእርጅና ቢቀር መንገድ ጀምሮ ቢመለስ ከቤተ ክርስቲያን ደርሶ በአፍ እንደሳመ እቆጥረዋለሁ። ክብሩንም ከቤተ ክርስቲያን ደርሰው ከሳሙት እኩል አደርገዋለሁ። እስከ 12 ትውልድ እምረዋለሁ። በበዓል ዕለት በወርበሩ በቤተ ክርስቲያን የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ ሰኔ 30 በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ መላእክትን ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕጻናት ምስጋና እቆጥርለታለሁ። በመስማቱ አጥንትን የሚያለመልም ነፍስን የሚያስደስት የመላእክትን ምስጋና አሰማዋለሁ። ቅዱስ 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 እያለ እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱ ከስጋ ተለይቶ የምትመጣ ጊዜ መላእክት አጅበውት በፊት በኋላው በቀኝ በግራ ሆነ። የቅዱሳን ሞት በእግዚአብሔር ፊት የከበረ ነው። አቤቱ ጌታዬ፣ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡት አደርገዋለሁ። እስከ 55 ትውልድ እምረዋለሁ። በስምህ የታመመ ቢጠይቅ፣ ያዘነ ቢያረጋጋ፣ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ፊት አረጋግቼ ያለ ወቀሳ ያለ ከሰሳ ገነት ከተከፈተበት እረፍት ከተነደፈበት ያለ ፍርሃት አገባዋለሁ። በቅዱሳን አገልጋዮቼ ጎን አኖረዋለሁ። እስከ 7 ትውልድ እምረዋለሁ። የገልህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ሲነበብ ቃሉን የሰማ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ ከቅዱሳን አገልጋዮቼ ጋራ በቀኝ አቆመዋለሁ። የገልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። እስከ 55 ትውልድ እምረዋለሁ። የገልህን መጽሐፍ የተነበበበትን ውሃ እኔ እንደ ተጠመኩበት ማየ ዮርዳኖስ አደርገዋለሁ። የገልህን መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር እስከ 80 ዓመት የሰራውን ኃጢአቱን አስተሰሪለታለሁ። ወንዱን የ40 ቀን ሴቱን የ80 ቀን ሕፃን አደርገዋለሁ። እኔ በተጠመኩበት ማየ ዮርዳኖስ እንደ ተጠመቀ ይሆናል። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ በጽኑ እምነት ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ
ቢረጫቸው ወይንም ቢጠጣ ፈጥኖ ከደዌው ይፈወሳል። የገድልህን መጽሐፍ የተነበበበትን ማየ ጸሎቱ በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ፣ ተድላ ደስታ ከዛ ቤት አሳድራለሁ። የእህል ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አላመጣበትም። በአንተም ስም ለታረዘ ያለበሰ ሰው ቢኖር በጻድቃን በሰማዕታት ፊት በሰው እጅ ያልተሰራ የእሳት ላንቃ የመሰለ የብርሃን ልብስ በመላእክቶቼ ፊት በግልጽ አለብሰዋለሁ። ያለ ከሰሳ ያለ ወቀሳ ከአንተ ጋር ወደ መንግስተ ሰማይ አገባዋለሁ። እስከ 13 ትውልድ እምረዋለሁ። በበዓል ዕለት ለተራበ ያበላ ሰው ቢኖር ሺህ ዓመት ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋር በቀኜ አቁሜው በሰው እጅ ያልተጋገረ የሕይወት እንጀራ በለዋለሁ። በአንተ ስም ደግሶ በበዓልህ ዕለት ነዳያንን ስለ አጸገበ በጣም ወደዋለሁ። እኔ ከመጽዋትን መርጣለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ ይቀበለዋለሁ። በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት እንዲገባ አድርገዋለሁ። በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። እስከ 10 ትውልድ እምረዋለሁ። ደስ ብሎት በዓልህን ያከበረ ሰው ሁሉ በሰማያዊ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ በሰማያውያን መላእክቶቼ ፊት ደስታዋ ከማያልቅ መንግስተ ሰማይ አገባዋለሁ። ከሲኦል እሳት አድነዋለሁ። በዓልህን ከሚያከብሩት ጋራ እኔ አብሬያቸው እገኛለሁ። እስከ 55 ትውልድ እምረዋለሁ። ለቤተ ክርስቲያን ዕጣን፣ ሻማ፣ ልብሰ ተክኖ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ እምረዋለሁ። በወር በወሩ በአመት በአመቱ ሳር አጭዶ በቤተ ክርስቲያን ውስጥ የጎዘጎዘ ቢኖር ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። እስከ 55 ትውልድ እምረዋለሁ። በቤተ ክርስቲያንም ውስጥ በወር በወሩ ሆነ በአመት አመቱ ስጋዬን ደሜን የተቀበለ ሰው በባለመዋልነት በሰማያዊት ኢየሩሳሌም እንዲቀርብ አድርገዋለሁ። እስከ 55 ትውልድ እምረዋለሁ። ስጋዬን ደሜን መቀበል ያልቻለውን ሰው ለዝክር ከተደረገው ፍርፋሪ የቀመሰ እንደ ስጋዬ ደሜ አደርግለታለሁ። ፍርፋሪውን ባያገኝ እንጀራውን ዳቦውን የተበላበትን ገበታ ጠላውን የተጠጣበትን ጽዋ በምላሱ ይላስ። እኔ ኢየሱስ ቃሌ የማይታበለው እንደ ስጋዬ ደሜ አደርግለታለሁ። ቤተ ክርስቲያንህን ከታነጸችበት ከተመሰረተችበት ቦታ ስምህ ከተጠራበት መታሰቢያ ከተደረገበት ሀገር ረሃብ፣ ውሃ መታጣት፣ አባር፣ ቸነፈር፣ የሰው መቅሰፍት፣ የእንስሳ ሞት አላመጣበትም። ፍጹም ተላ ደስታ ጽጋብ በዛች ሀገር እመላበታለሁ። የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው ያበራ ተአምር አድራጊ የሆነ ንዑድ ክቡር መጥመቀ መለኮት ዮሐንስ ይህንን ሁሉ ቃል ኪዳን ከጌታችን ኢየሱስ ክርስቶስ ቃል በሰማ ጊዜ በጣም ተደሰተና የእናቱን ጡት እንደ ጠባ ጥጃ ዘለለ። ከፈጣሪው ፊት ወድቆ ሰገደለትና እንዲህ በማለት አመሰገነው። አቤቱ ጌታዬ ሆይ ቸር ከሚሆን ከባሪ አባት ከአብ ማህያዊ ከሚሆን ከመንፈስ ቅዱስ ጋር ዛሬም ዘወትርም ለዘላለም በእውነት ምስጋና ይገባሃል። መጠኔ ያይደለ ኃጢአት በደለኛ ለመሆን ለእኔ ይህንን ሁሉ ክብር ሰጠኸኝ። ነገር ግን በቸርነትህ ሰውም በመውደድህ ነው እንጂ በበጎ ስራ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበ መጥምቀ መለኮት ዮሐንስ ጌታውን ፈጣሪውን እንዲህ አለው። ጌታዬ ፈጣሪ መድኃኒቴ ኢየሱስ ክርስቶስ ሆይ መታሰቢያዬን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም እንዲህ አለው፣ ልጅ ባይኖረው መካን ቢሆን 55ን ትውልድ ክብር ደርቤ እሰጠዋለሁ። ወደ ኋላው ትውልዱን ቆጥሬ ዘሩን አድንለታለሁ። ቤተ ክርስቲያንህን የታነጸጨበትን ቦታ እንደ ጽርሐ አርያም መንበረ መንግስቴ አደርግለታለሁ።
ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ለዮሐንስ ይህንን ቃል ኪዳን ሰጥቶት ሶስት ጊዜ ስሞት ከእሱ ዘንድ ወደ ሰማይ አረገ። ከዚህ በኋላ ንዑድ ክቡር መጥምቀ መለኮት 47 ዓመት በሆነው ጊዜ እንደ እንቅልፍ ሸለብታ ያለ አጻር ያለ ጋእር ከዚህ ዓለም መከራ ሚያዝያ 15 ቀን አረፈ። በእረፍቱ ዕለት ሰባቱ ሰማየ ሰማያት ተከፈቱ። ሰባቱ የእሳት መጋረጃዎች ግራ ቀኝ ተከፈቱ። ዮሐንስን ነፍስ ለመቀበል በአንድነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እስከ ትውልድ አስከትለው አብ፣ ወልድ፣ መንፈስ ቅዱስ ወደ መጥመቀ መለኮት መጡ። መላእክት፣ ሊቃነ መላእክት ሁሉ፣ ክቡራን ነገስታት፣ ዳዊት፣ ሰለሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ዳግመኛም መልከጸዴቅ፣ ዘካርያስ፣ አባቱ ስምዖን የብርሃን አክሊል በራሳቸው ደፍተው የወርቅ ጽና ይዘው እያጠኑ ነፍሱን ለመቀበል መጡ። የጣኑ ሽታ ከዚያ ዓለም ሽቶ ሰባት እጅ የሚበልጥ ነበር። ያን ጊዜ በጣኑ መዓዛ ተመስጣ ነፍሱ ከስጋው ተለየች። በዚያን ዕለት የታጠነው እጣን ከካህናት ሰማይ እጣን ጋራ አንድ ሆነ። መላእክት፣ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት ስለ መጥምቀ መለኮት ዮሐንስ እረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊት እንዲህ በማለት ያመሰግን ነበር፣ የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያ ነኝ፣ የሴት ባሪያን ልጅ ነኝ። ዳግም በድንጋሌ ስጋ በድንጋሌ ነፍስ የጸናች ንጽሕት ክብርት ወላዲተ አምላክ የሆነች እመቤታችን ማርያም ነፍሱን ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩት ክብርት እመቤታችን በግልጽ ነፍሱን ተቀብላ ሳመቻት። ከዚህ በኋላ አብ፣ ወልድ፣ መንፈስ ቅዱስ ዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እያመሰገኗት ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። በድኑን ደቀ መዛሙርቱን በንጹህ ግምጃ ገንዘው በነቢዩ ኤልሳ መቃብር ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያቃልልልን ይህንን ንዑድ ክቡር ዮሐንስ ለሰጠን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናክብረው፣ መንፈስ ቅዱስን እናመስግነው ለዘላለሙ አሜን። የመጥምቀ መለኮት ዮሐንስ ጸሎቱ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሜን። ንዑድ ክቡር የሆነ የእስክንድሪያው ሊቀ ጳጳስ አባ አትናቴዎስ እንዲህ ይላል፣ እናንተ ህዝበ ክርስቲያን በወልድ ውሉድ በክርስቶስ ክርስቲያን ተብላችሁ በጥምቀት ክብራችሁ በወንጌል ያመናችሁ ሰው በሙሉ ንዑድ የክቡር መጥምቀ መለኮት ዮሐንስ ቤተ ክርስቲያን ለመሳም የመጣችሁ የመጥምቀ መለኮት ዮሐንስን በዓል ለማክበር ቃል ኪዳኑን አምናችሁ የገድሉን መጽሐፍ ለመስማት የተሰበሰባችሁ ሁሉ እግዚአብሔር ፈጣሪያችን በክንፈ ረድኤቱ በምሕረቱ ጥላ ይሸፍናችሁ፣ አሜን። ወደ ዮሐንስ ቤተ ክርስቲያን መሳም ስትሄዱ ስማችሁ ወደ ቤታችሁ ስትመለሱም ቢሆን እግዚአብሔር አምላካችሁ ገደሉን ሜዳ አድርጎ መከራውን አርቆ በሰላም ይጠብቃችሁ፣ አሜን። እግዚአብሔር ንጉሳችሁ መዓቱን በምሕረቱ ቁጣውን በትዕግስቱ ያርቅላችሁ፣ አሜን። በስጋችሁ ከሚመጣ መቅሰፍት ይሰውራችሁ፣ በነፍሳችሁ ከባህረ ሲኦል ያድናችሁ፣ አሜን። እግዚአብሔር ጌታችሁ ዝናብ ምሕረቱን አዝንቦ አክለ በረከቱን ያወርድላችሁ፣ አሜን። እግዚአብሔር አምላካችሁ በመሬት የተዘራውን ፍሬ አብዛላችሁ፣ አሜን። ከስጋዊ ጠላ ከሰይጣን ፈተና ከሰይጣን ወጥመድ ከዲያብሎስ ግርማ አድኖ ያውጣችሁ ይሰውራችሁ፣ አሜን። እናንተ ጳጳሳት፣ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት በሙሉ የሰዋችሁትን መስዋዕት ያጠናችሁትን እጣን የጸለያችሁትን ጸሎት የለመናችሁትን ልመና እግዚአብሔር አምላካችሁ ወዶ ሰምሮ በብሩህ ገጽ የሚቀበላችሁ ይሁንላችሁ፣ አሜን። የአዳምና የሔዋን የነቢያትና የሐዋርያት ሀብቱና በረከቱ ይደርባችሁ፣ አሜን። የጻድቃን የሰማዕታት ረድኤት ይጠብቃችሁ፣ አሜን። የመላእክት ኃይላቸው
ይስፈንባችሁ። አሜን። ጌታችንን የወለደች በድንጋሊ ስጋ በድንጋሊ ነፍስ የጸናች የንጽሕት ክብርት የልዕልት ወላዲተ አምላክ የሆነች ማርያም በረከት ልመና አማላጅነት አላባሽ ጋሻ ሆና በዚህ ዓለም ከስጋ መከራ ጠብቆ በነፍሳችሁ መንግስተ ሰማያትን ያውርዳችሁ። አሜን። የልዑል የክቡር መጥምቀ መለኮት ዮሐንስ በረከት ረድኤት አማላጅነት ከመጥምቀ መለኮት ዮሐንስ ቤተ ክርስቲያን ውስጥ በተሰበሰባችሁ በሙሉ በትልቁም በትንሹም ባለጸጋውም በድሃውም ላይ በቄሱም በዲያቆኑም ላይ የስላሴዎች ቸርነት የማርያም አማላጅነት ዮሐንስ መጥምቅ ጠባቂነት አይለያችሁ። አሜን። እግዚአብሔር ፈጣሪያችሁ ከሚያመጣው መከራ ሁሉ ያድናችሁ። አሜን። የእኛን ጥፋት፣ የእኛን መከራ፣ የእኛን ሞት በከንቱ እንድንጠፋ የሚፈልግ ሁሉ እርሱ በከንቱ ይጥፋ። ስም አጠራሩም አይታወቅ፣ የስሙ አጠራር ከገጸ ምድር ይደምሰስ ለዘላለሙ አሜን። ልመናው አማላጅነቱ የመጥመቀ መለኮት ዮሐንስ ረድኤት በረከት በቅዱሳን ልጆቹ ላይ ለዘላለሙ ይደር አሜን። ሶስተኛው ሰማይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለሰው የሰጠውን ተስፋ ለመፈጸም ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በጠቅላላ ሕገ ሥጋን ፈጽሞ በሞቱ ዓለምን አድኖ አዳምን ሔዋንን ከልጅነታቸው ከሲኦል አውጥቶ ከሙታን ከተነሳ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ዘይት ተቀምጦ ሳለ እኛም ደቀ መዛሙርቱ ሐዋርያት ከጌታችን ከኢየሱስ ክርስቶስ ጋር በደብረ ዘይት በአንድነት ተሰብስበን በተቀመጥን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ለመነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከአንተ መንፈቅ ተቀድሞ ያስተማረ እጁም በላይህ ላይ ጭኖ ያጠመቀ በስምህ በማስተማር አንገቱን በሰይፍ ተቆርጦ የሞተ ለዘመድህ ለመጥመቀ መለኮት ዮሐንስ የሰጠኸውን ታስረዳን ዘንድ እንለምንሃለን። ምክንያቱም አንተ ራስ በማይሻር ቃል ሶስቱን ሰማይ ሰማያት ርስት ጉልት አድርጌ ሰጥቼዋለሁ ብለ ነግረሃልና፣ ስለዚህ በምን አይነት ክብር እንዳከበርከው ምን አይነት ቦታ እንደ ሰጠኸው ታሳየን ዘንድ እንወዳለን። ዘካርያስ አባቱ ኤልዛቤት እናቱ ዮሐንስ መጥምቅ ያሉበትን ተላ ደስታ የገቡበት ሶስቱን ሰማይ ሰማያት በሶስተኛው ሰማይ ውስጥ ለመጥምቀ መለኮት ዮሐንስ የሰጠኸውን ተላ ደስታ ማየት እንፈልጋለን በማለት ፈጣሪያቸውን ለመኑ። ጌታችን መድኃኒታችን ኢየሱስ ክርስቶስም ለንጹሐን ሐዋርያቶቹ እንዲህ በማለት መለሰላቸው። ከእናንተ ከንጹሐን ወዳጆቼ የምሰውራችሁና የምደብቃችሁ ነገር የለም። የለመናችሁኝን ሁሉ እፈጽምላችኋለሁኝ። ስላጠመቀኝ ዮሐንስም የሰጠዋችሁን አሳያችሁ ዘንድ እነሆ አለሁኝ አላቸውና ወዲያውኑ ብርሃናት ደመና ጠቅሶ እንድትመጣ አዘዛት። ደመናዋም በቀረበች ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ በፊታችን ከደመናው ላይ ተሳፈረ። እኛም ደቀ መዛሙርቱ በኋላው ተሳፈርን። ከደመናው ላይ ተቀምጠን ሁላችን ከሐዋርያቶች በደመናው ላይ ከተቀመጠን በኋላ ያቺ ደመና ተሸክማ ከአንደኛው ሰማይ አደረሰችን። ከዚያ እስከ ሰባቱ ሰማይ ሰማያት አወጣችን። ጌታችን መድኃኒታችን ኢየሱስ ክርስቶስም ከሰባቱ ሰማያት አውርዶ መልሶ ወደ ሶስተኛው ሰማይ ውስጥ አግብቶ ከመካከሏ አቆመን። ከዚያም በአስገባን ጊዜ ከውስጧ ቁመን ከቦታው ማማር ከተድላ ደስታዋ የብዛት የተነሳ አይተን እያደነቅን ሳለ ዘካርያስ አባቱን ኤልዛቤት እናቱን መጥምቀ መለኮት ዮሐንስን አየናቸው። እነሱም ፍጹም የብርሃን ልብስ ተጎናጽፈው እንደ ፀሐይ ያበሩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስም ዮሐንስ በመካከላችን በአባቱ ዘካርያስ በቀኛችን እንዲቆሙ አዘዛቸው። እኛም ጌታችን ደቀ መዛሙርቶቹ ከሊቀ ሐዋርያት ጴጥሮስ ጀምሮ እስከ መጨረሻው ማትያስ ያለን ሁላችንም በየማዕረጋችን ተርታውን ቆምን። ጌታችን መድኃኒታችን ኢየሱስ ክርስቶስም ከሶስቱ ሰማያት ውስጥ በፊታችን እየተመላለሰ
ለዘመዱ ለመጥመቀ መለኮት ዮሐንስ የሰጠውን የሶስቱን ሰማይ ዳር ድንበር ወሰን ከየት እስከ የት እንደሆነ በውስጧም ያለውን ተላ ደስታ እንዲህ በማለት ይነግረን ጀመር። ሰው ሁሉ እንደ ተቻለው መጠን በዚህ ዓለም እጁን በላዩ ላይ ጭኖ ያጠመቀኝን ዮሐንስን መታሰቢያ ያደረገ በስሙ የተማጸነ ስሙን አማላጅ ያደረገ ሁሉ ከዚች ከሶስቱ ሰማይ ውስጥ ገብቶ በተላ ደስታ በክብር ከዮሐንስ ጋር ይኖራል ብሎ ነገረን። እኔ ጌታችን ወንድም ሐዋርያው ያዕቆብ እንዲህ በማለት አስረዷችሁ ይህንን በሶስተኛው ሰማይ ውስጥ ለመጥምቀ መለኮት ዮሐንስ የተሰጠውን ክብር ጸጋ ከሰው አንደበት ሳይሆን ሁላችንም ሐዋርያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ በደመና ጭኖ ወደ ሰማይ አውጥቶ በሶስተኛው ሰማይ ውስጥ አቁሞን ለዮሐንስ የሰጠውን ጸጋ ክብር በዓይናችን ማየታችንን በጆሯችን መስማታችን ምስክር ነኝ። ከአንደኛው ሰማይ አንስቶ እስከ ሰባተኛው ሰማይ ድረስ ወጥተን አየን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰባቱ ሰማያት ካሳየን በኋላ ወደ ሶስተኛይቱ ሰማይ አወረደን። ከእኛም ጋር ከሰባቱ አርድእት ውስጥ ወንጌልን የጻፈ ማርቆስና ሉቃስ አብረውን ነበሩ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዙፋኑ ላይ ተነስቶ በፊታችን ቆመ። ሊቃነ መላእክትንም ከመጀመሪያው ከሊቀ መላእክት ሚካኤል እስከ መጨረሻው ሰዳኪያል ያሉትን ጠራና ከሶስተኛው ሰማይ እኛ ካለንበት እንዲመጡ አዘዛቸው። እኛንም ደቀ መዛሙርቱን ከአባታችን ከሊቀ ሐዋርያት ጴጥሮስ እስከ መጨረሻው ማትያስ ድረስ ሁላችንንም በስማችን ጠራንና እንዲህ በማለት ጌታችን አናገረን። እናንተ ንጹሐን ክቡራን ወዳጆቼ ሐዋርያት፣ ያለ ዘርአ ብእሲ ከቅድስት ድንግል ማርያም መወለዴን መጠመቄን በዓለም መከራ ለመቀበሌ ስለማስተማሬ እጅ እግሬን ተቸንክሬ በመስቀል ላይ ተሰቅዬ ለመሞቴ ወደ መቃብር ለመውረዴ በተቀበርኩ በሶስተኛው ቀን ሙስና መቃብርን አጥፍቼ ለመነሳቴ ሁሉ ምስክር ናችሁ። አሁንም ከዚህ አምጥቼ ከሶስተኛው ሰማይ አውጥቼ ከውስጧ አቁሚያችሁ በሶስተኛይቱ ሰማይ ውስጥ ያለውን ክብርና ሀብት ለወዳጄ ዮሐንስ የሰጠውትን ጸጋ ክብር በዓይናችሁ ማየቴ ምስክር ትሆኑ ዘንድ ነው። ሁሉ እንደ ችሎታው የወዳጄ ዮሐንስን ዝክር በምድር ቢያደርግ ባጠመቀኝ ዮሐንስም ለነዳያ ምጽዋት የሰጠ ለቤተ ክርስቲያኑ ጧፍ፣ ዕጣን፣ ሻማ መገበሪያ የሰጠ የገድሉን መጽሐፍ ጽፎ ወይንም አጽፎ ለቤተ ክርስቲያኑ የሰጠ ሰው ሁሉ እኔ መድኃኒታችሁ ኢየሱስ ክርስቶስ አማኔ ሕያው በማለት በማይሻረው ቃሌ እውነት እውነት እላችኋለሁ የወዳጄ ዮሐንስን መታሰቢያ ያደረገ ሁሉ በሶስተኛው ሰማይ ሰማያት ውስጥ ያለውን የብርሃን አዳራሽ ሰጥቼው በተላ ደስታ አኖረዋለሁ። ከዚች ከሶስቱ ሰማይ ሰማያት ከመድረሳቸው በፊት ጻድቃን ሰማዕታት የተመረጡ ሰዎች የተሻግረውት የሚመጡ የእሳት ባህር ያለ የወዳጄ ዮሐንስን ስም የሚጠሩ መታሰቢያውን የሚያደርጉ ዝክሩን የሚያዘክሩ ሰዎች ምንም ኃጢአተኞች ቢሆኑ የወዳጄ ዮሐንስን መታሰቢያ ስላደረጉ ያንን ባህረ እሳት ረግጠው የሚሻገሩበት የወርቅ ጫማ በእግራቸው አድርጌላቸው የእሳቱን ባህር ዋኝተው በመካከሏ አልፈው የሚሻገሩበት የብርሃን መርከብ እሰጣቸዋለሁ አለን። እኛም ሐዋርያቶች ጌታችንን እንዲህ በማለት ጠየቅነ ዮሐንስን መታሰቢያ የሚያደርጉ በብርሃን መርከብ ተሻግረው የሚመጡበት የእሳቱ ባህር ርዝመት ስፋት ምን ያህል ነው? ወደ ታችስ ጥልቀቱ ምን ያህል እንደሆነ ንገረን። እኛም በዓለም እየዞርን በምናስተምርበት ጊዜ ለሰው ሁሉ እናስተምራቸው ዘንድ ሰው ሁሉ ነፍሳቸው ከስጋቸው ተለይታ ወደዚች በመጣች ጊዜ መከራውን ተረድተው ፈርተው በስጋቸው ጽድቅን እንዲሰሩ አሉት። ጌታችን ኢየሱስ ክርስቶስም ለሐዋርያት እንዲህ በማለት መለሰላቸው። ወደ ታች የእሳቱ ባህር ርቀቷ በመልአኩ ክንድ 40 ክንድ ነው። በመልአኩ ክንድ 1 ክንድ በሰው 40 ነው። ከዳር እስከ ዳር ድረስ በመልአኩ ክንድ 30 ክንድ ነው። በመልአኩ 1 ክንድ በሰው 40 ክንድ ይሆናል።
የወዳጄ ዮሐንስ መታሰቢያ ለሚያደርግ ስሙን ለሚጠራ ይህን ባህረ እሳት ተሻግሮ የሚመጣበት የብርሃን መርከብ እሰጠዋለሁ። ሰው ሁሉ እንደ ችሎታው መጠን በምድር ሳለ ያጠመቀኝን የወዳጄ ዮሐንስን ዝክር ያዘከረ፣ ለተራበ በሰሙ ቁራሽ እንጀራ የበላ፣ ቀዝቃዛ ውሃ ለተጠማ የጠጣ፣ የገድሉን መጽሐፍ የጻፈ ያጻፈ ሰው ወደ ባህር እሳቱ ቢወርድ እንኳን የእሳቱ ባህር ገላቸውን ለመታጠብ እንደ መውቁት ውሃ በጣምም ሳይቀዘቅዝ በጣምም ሳይሞቅ መካከለኛ ልብ ያለ ይሆንለታል። የዮሐንስን መታሰቢያ የሚያደርግ ሰው ከእሳቱ ባህር ውስጥ እስከ 30 ክንድ ድረስ ጠልቆ ቢገባ ፈጽሞ አያቃጥለውም። ከውስጡ አቆሞ ገላውን ይታጠብበታል እንጂ ሰውነቱን ታጥቦ ከጨረሰ በኋላ መላእክት የሲኦልን በረሃ የውርጭ ጫማ አጫምተው ብርሃን መርከብ አሻግረው ወደዚህ ዮሐንስ ካለበት አዳራሽ ከሶስተኛው ሰማይ ውስጥ አስገብተውት ያስቀምጡታል። እውነት እንጂ ሐሰት፣ ጽድቅ እንጂ ኃጢአት በማይናገር ቃሌ እኔ ፈጣሪያችሁ በንጹሕ አንደበቴ እንዲህ እላችኋለሁ፣ ሰው ሁሉ በሠራው ኃጢአት ወደ ሲኦል ቢወርድ የወዳጄ ዮሐንስን ዝክር አዘክሮ ለድሀ ቁራሽ እንጀራ ያበላ ሰው መላእክት ከሲኦል በረሃ አውጥተው ከዚች ከሶስቱ ሰማያ ሰማያት ያመጡት ዘንድ አዛቸዋል። ዮሐንስ ምርኮ ስለሆኑ በሰጠሁት ቃል ኪዳን ወዳጄ ዮሐንስ በሲኦል ባህር ይገቡ ዘንድ አይተዋቸውም። ቸር መሐሪ ቅርባይ ከሆነው ከሰማያዊ አባቴ ፊት ደርሶ ከመስገዱ በፊት ነፍሱ ብርህት ጽድልት ሆና ወደ እኔ እንድትመጣ አደርግለታለሁ አለን። ይህንን ቃል ከነገረን በኋላ ተነሱ ለወዳጄ ዮሐንስ በሶስተኛይቱ ገነት ውስጥ የሰጠሁትን እንዳሳየኋችሁ በሶስተኛው ገነት ውስጥ የሰጠሁትን ታዩ ዘንድ አለን። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ወስዶ በሶስተኛው ሰማይ ውስጥ ካለው ተክል መካከል አቆመ። ከዚያ ባቆመን ጊዜ ከገነት ውስጥ ካለው ፍሬ መዓዛ ብዛትና ከጣዕሙ የተነሳ ሰውነታችን ተደሰተች፣ በጣም አድርጋ ነፍሳችን ሰከረች። አታክልቶቹን ሁሉ በጠቅላላው ከታች እግራቸው አንስተው እስከ ጫፍ እግራቸው ድረስ ፍሬ አፍርተዋል። ስማቸውም ለውዝ፣ ገውዝ፣ ሰፍረዛል፣ ቀናኒሞስ፣ ብርቱካን፣ ሎሚ፣ ጽጌሬዳ፣ ርሄ፣ ኮምታሬ ሁሉ ነበር። ከውስጧ ያለው ተድላ ደስታ፣ ሽታዋን መዓዛ የሰው አንደበት መናገር አይቻለውም። ሐዋርያው ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ጠየቀው፣ ጌታችን ሆይ ለወዳጅ ለአጠመቀህ ዮሐንስ የሰጠኸውን በሶስቱ ሰማየ ሰማያት ያለውን ተድላ እንዳሳየህንና እንደ ነገርከን አሁንም በገነት ውስጥ ያሳየኸኝን የፍሬውን መጠን ብዛት ንገር። ተአምሩንም የወይኑንም ምን ያህል አጽቅ እንዳላቸው በአጽቆቹም ላይ ምን ያህል ዘለላ እንዳለ አንዱ ዘለላ ምን ያህል ፍሬ እንደሚያፈራ አስረዳን አለው። ጌታችን ኢየሱስ ክርስቶስም እንዲህ አላቸው፣ ከእናንተ ከንጹሐን ወዳጆቼ የምደብቃችሁ እንደሌለ በእውነት እነግራችኋለሁ። እናንተም እኔ የነገርኳችሁን ልብ አድርጋችሁ አድምጡኝ። ለእያንዳንዱ ታምር 10,000 ቅርንጫፍ አለሁ። ለእያንዳንዱ ወይን 10,000 አጽቅ አለው። ለእያንዳንዱ አጽቆች 2,000 ፍሬ አለው። የአንዱ አጽቅ ፍሬ 7 ጋን ይሞላል። የአንዱ ብርቱካን ፍሬ ለሶስት ሰው ያጠግባል። የአንዱ ዘለላ የስንዴ ፍሬ 1 እፍኝ ይሞላል። እያንዳንዱ አትክልት 10,000 አበባ አላቸው። የአንዱ አትክልት ፍሬ ርዝመቱ በሰው ቁመት ልክ ነው። እንደዚሁም ለኮምታሬውም 10,000 ፍሬ አለው። እናንተ ንጹሐን ወዳጆቼ ሆይ እነሆ ስለታመነና ስለ ንጹሕ አገልጋይ ዮሐንስ ይህንን ሁሉ አሳየዋችሁ። በሶስተኛው ሰማይ ውስጥ የሰጠሁት ፍሬን አሳየዋችሁ። በገነት ውስጥ የሰጠሁትን ክብር ተመለከታችሁ። እነሆ በምድር የወዳጄ ዮሐንስን ዝክር ያደረገ ሰው ሁሉ ይህንን የገነት ፍሬ በነፍሱ እየተመገበ
በተድላ ደስታ ይኖራል። በባህሪ አምላክነቴ ከልቦናዬ ምንጭ ውስጥ አውጥቼ እውነት እውነት እነግራችኋለሁ፣ በወዳጄ ዮሐንስ ስም መልካም ስራ የሰራ ሰው ሁሉ በሰማያዊት ኢየሩሳሌም ያያችሁትን ተድላ ደስታ እሰጠዋለሁ። ከባህረ እሳት ይገባ ዘንድ አልተውም። ባህረ እሳቱን ተሻግሮ በገነት ውሃ ታጥቦ ከኃጢአቱ ነስቶ በሰው ልብ ያልታሰበውን የሰው ዓይን ያላየውን የሰው ጆሮ ያልሰማውን እግዚአብሔር አብ ለቅዱሳን ወዳጆቹ ያዘጋጀውን የዘላለም ሕይወትን ይወርሳል። ከእኔ ተቀድሞ መንፈቅ ያስተማረውን የሰባኪ ንስሐ ዮሐንስን መታሰቢያ የሚያደርግ ሰው ንዑድ ክቡር ነው። በእውነት እነግራችኋለሁ ዮሐንስን ዝክር ያዘከረ ስሙን የጠራ በዓሉን ያከበረ በሶስተኛው ሰማይ ውስጥ ያሳየዋችሁን የብርሃን አዳራሽ እሰጠዋለሁ። ሊቀ ሐዋርያት ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ እንዲህ በማለት ጠየቀው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ የወዳጅህን ዮሐንስን መታሰቢያ የሚያደርጉ ሰዎች ለወዳጅ ዮሐንስ በሰጠሁት የብርሃን መርከብ ተሳፍረው ባህረ ሲኦልን ተሻግረው ወደ ሶስተኛይቱ ሰማይ ይመጣሉ አልከን። ለመሆኑ የብርሃኑ መርከብ ምን ያህል መቅዘፊያ አለው? ስንትስ ቀዛፊዎች አለው? ስንትስ መብራት አለው? ጌታችንም ለሊቀ ሐዋርያት ጴጥሮስ እንዲህ በማለት መለሰለት። ወዳጄ ጴጥሮስ ሆይ ከአንተም ከወዳጆቼ ከንጹሐን ሐዋርያቶች የምደብቃችሁ ነገር የለም። የለመናችሁኝንም ሁሉ ነግራችኋለሁ። ለአንዱ መርከብ ሰባት መቅዘፊያ መሪ አለው። በመሪው ልክ ሰባት ቀዛፊዎች አለው። ለእያንዳንዱ መሪ ሶስት መብራት ሰባት ቀንዲል አለው። ሰባቱ ቀንዲል መብራት በዮሐንስ ስም ለቤተ ክርስቲያኑ መብራት ለሰጡ ሁሉ ያበራላቸዋል። ነፍሳቸው ከስጋቸው ተለይታ ወደ እኔ በምትመጣበት ጊዜ ሲኦል ጨለማ እንዳያስጨንቃቸው በመርከቡ ተሳፍረው በሚመጡ ሰዓት ይህ መብራት በሰፊ በፊት በፊታቸው እያበራላቸው ቸር ይቅር ባይ መሀሪ ከሆነ ከባሪ አባቴ ከአብ ከባሪ ሕይወቴ ከመንፈስ ቅዱስ ከእኔም ዘንድ ደርሳ የባሪ ስግደት ከሰገደና እጅ ከነሳ በኋላ ተድላ ደስታ ከሞላበት ወደ ሶስተኛይቱ ሰማይ ወርዶ ለዮሐንስ በሰጠሁት የብርሃን አዳራሽ ውስጥ ገብቶ ይኖራል። ቅዱሳን ንጹሐን ክቡራን ለሆናችሁ ወዳጆቼ ሐዋርያት ሆይ ለወዳጄ ለዮሐንስ መጥምቅ በሶስተኛይቱ ሰማይ ውስጥ የሰጠሁትን ተድላ ደስታ ሁሉ አሳየዋችሁ። በእውነት እውነት እነግራችኋለሁ ሴቶች ከወለዱት ሁሉ መጥምቀ መለኮት ዮሐንስን የሚበልጠው የለም ብሎ እነግራችኋለሁ። እናንተም ያያችሁትን ስለ መጥምቀ ዮሐንስ የነገርኋችሁን ሁሉ በዓለሙ ሁሉ ዞራችሁ አስተምሩ። ሰው ሁሉ በምድር መታሰቢያውን አድርጎ ከዚህ ተድላ ደስታ ይመጣ ዘንድ ሰው ሁሉ ባጠመቀኝ በዮሐንስ ስም ቁራሽ እንጀራ፣ ቀዝቃዛ ውሃ፣ ለድሃ ምጽዋት ቢሰጥ እኔ መልሞልቼ አትረፍርፌ እሰጠዋለሁ፣ ፍጹም መንግስተ ሰማይን አወርሰዋለሁ አለን። ይህንን ሁሉ አሳየንና አስረዳን። ካስረዳን በኋላ ሰማይ ባወጣችን ደመና ጌታችን ኢየሱስ ክርስቶስን በፊታችን ተሳፈረ። እኛም ከኋላው በደመና ተቀምጠን ከዚህ በኋላ ወደ ምድር አውርዶ በደብረ ዘይት አስቀመጠን። ጌታችን መድኃኒታችን ኢየሱስ ክርስቶስን ከዚህ አድርሶን ከእኛ ጋር ቁሞ ጸሎት አድርሶ ባረከን። እኛም የባህሪ ምስጋና አቀረብንለትና የባህሪ ስግደት ሰገልንለት። ስላሳየን ጸጋ ክብር በጣም አደነቅን። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በደብረ ዘይት ትቶን ወደ ሰማይ አረገ። የጌታችን ወንድም የሆንኩ እኔ ሐዋርያው ያዕቆብ ጌታችን መድኃኒታችን ኢየሱስ ክርስቶስን እኛን ሐዋርያቶችን ወደ ሶስተኛው ሰማይ አውጥቶ ስለ መጥመቀ መለኮት ዮሐንስ የሰጠውን ጸጋ ክብር ሁሉ ጌታችን ካሳየን እኛም በዓይናችን ካየነው ላይ አንዲት ቃል አልቀነስኩም፣ ከአሳየውም ላይ አንዲት ቃል አልጨመርኩም። በዓይኔ ያየሁትን በጆሮዬ የሰማሁትን ጌታችን መድኃኒታችን ኢየሱስ ክርስቶስ ለወዳጁ ዮሐንስ የሰጠውን ክብር ሁሉ ጻፍኩ እንጂ እናንተ የእግዚአብሔር ቤተሰብ የሆናችሁ ሕዝበ ክርስቲያን በሙሉ በሶስቱ ሰማይ ውስጥ ስላየሁት የመጥምቀ መለኮት ዮሐንስ ክብር እንዲህ በማለት እነግራችኋለሁ።
እልፍ አላፍ ዓመት በዚህ ዓለም በተላ ደስታ ከመኖር አንዲት ደቂቃ ለዮሐንስ በተሰጠው አዳራሽ ውስጥ በአንድ እግር መቆም ይሻላል በማለት ነግራቸዋለሁ። ነቢዩ ዳዊት እንዲህ በማለት ትንቢት እንደተናገረ በዚህ ዓለም እልፍ አላፍ ዓመት በተላ ደስታ ከመኖር በእግዚአብሔር ቤት አንድ ሰዓት መቆየት ይበልጣል ብሏል። ዳግመኛም እንዲህ ብሏል፣ እግዚአብሔር ፈጣሪያቸውን በሕግ አምልኮት የሚሹት የሚፈልጉትን ሰዎች ንዑዳን ክቡራን ናቸው። ዳግመኛም እንዲህ በማለት ትንቢት ተናገረ፣ አንተ ግን ሁሉንም ነገር ትተህ ሀሳብህን ሁሉ ለእግዚአብሔር አሸክመው፣ ምን እበላለሁ ምንስ እጠጣለሁ ብለህ አታስብ፣ እርሱ ፈጣሪ ይመግብሃል ብሏል። ከኃጢአት ኑሮ በንስሐ ከፈጣሪው የሚታረቅ በደለኛ ሰው በእግዚአብሔር መላእክቶች ዘንድ በጣም ተላ ደስታ ይደረጋል። ነቢዩ ሕዝቅኤልም በትንቢቱ መጽሐፍ እንዲህ ብሏል፣ እግዚአብሔር አምላካችን ኃጢአተኛውን በኃጢአቱ እንዳለ መሞቱን አይፈልግም፣ በንስሐ ከፈጣሪው ታርቆ እንዲመለስ ነው እንጂ ይላል። ስለዚህ ወንድሞች ሆይ በፍጹም ሕሊናችን በጥቡ ልቦናችን እግዚአብሔር አምላካችንን እንውደደው። ቅዱሳን መላእክቶችን፣ ጻድቃን፣ ሰማዕታትን ሁሉ በዚህ ዓለም በምድር ሳለን ወዳጅ እናደርጋቸው፣ መታሰቢያቸውንም እናደርግ። ይልቁንም በይበልጥ ጌታችን ኢየሱስ ክርስቶስን ላጠመቀው ለዮሐንስ የሰጠውን ጸጋ ክብር ለማንም አልሰጠውም። በሰማይ ላሉት መላእክትም ቢሆን ለምድራውያን ጻድቃን ሰማዕታት ቢሆን እንደ መጥምቀ መለኮት ዮሐንስ ጸጋ ክብር ያገኘ የለም። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻረው ቃሉ እንዲህ በማለት መስክሮለታል፣ ሴቶች ከወለዱት ሁሉ መጥምቀ መለኮት ዮሐንስን የሚበልጠው የለም ብሏል። እኛም እንደ ተቻለን መጠን በመጥምቀ መለኮት ዮሐንስ ስም ለቤተ ክርስቲያን መባ እንስት። መጥምቀ መለኮት ዮሐንስ በተሰጠው ቃል ኪዳን በፈጣሪው ፊት ስለ ነፍሳችን ድህነት ይማልደን ዘንድ በዚህ ዓለም ከስጋዊ መቅሰፍት እንዲሰውረን በወዲኛውም ዓለም ከነፍስ መከራ እንዲያድነን ስሙን ጠርተን ዝክሩን አዘክረን መጥምቀ መለኮት ዮሐንስ ቃል ኪዳን እንማጸን። እኔ ሐዋርያው ያዕቆብ ስለ ዮሐንስ ክብር በዓይኔ ያየሁትን በጆሮዬ የሰማሁትን ነገርኋችሁ። እናንተ አባቶች፣ እናቶች፣ ወንድሞች፣ እህቶች ልብ በማለት እንገንዘብ። ነገሥታት መኳንንት ይፈልጓችኋል በማለት አስጨንቀው አስጠብበው የፊጥኝ አስረው የዚህ ዓለም ወታደሮች በግድ በያዙን ጊዜ ምን አይነት መደንገጥ፣ ምን አይነት ፍርሃት፣ መንቀጥቀጥ እንደሚደርስባችሁ እናንተ ታውቃላችሁ። ወታደሮችም የፊጥኝ አስረው ወደ ነገሥታት ለመውሰድ በተነሱ ጊዜ ብዙ ገንዘብ፣ ሀብት፣ ንብረት እንስጣችሁና ልቀቁን ባልናችሁ ጊዜ እነሱም ከመኳንንቱ ከነገስታቱ ፊት ሳያቆሙን አይተውንም። ወታደሮችም ከነገስታቱ ከመኳንንቱ ፊት ወስደው ባቆሙን ጊዜ ከመኳንንቱ ውስጥ አንድ የምናውቀው ባገኘን ጊዜ በጣም ደስ ይለናል። ያም የምናውቀው ሰው በነገስታት በመኳንንት ዘንድ ባለሟል ስለሆነ ከነገስታት ከመኳንንት እግር ወድቆ አማልዶ አስታርቆ አስጠበቃ ሆኖ ከሞት እስራ ከእስራት እንድናለን ሳንል የነበረውን ከሞት አድኖ ከነገስታት እጅ ባስለቀቀን ጊዜ በጣም እናከብረዋለን፣ ከፍ ከፍም አድርገን እናመሰግነዋለን። ብዙ ገንዘብ ሰጥተናቸው ወታደሮች አለቆች ሳሉን አዝነን ሳለን ያ የምናውቀው ሰው በነገስታት መኳንንት ፊት ዋስ ጠበቃ ሆኖ ስላዳነን በጣም ተድላ ደስታ እናደርግለታለን። እንደዚህም ሁሉ የጌታችን መላእክቶች ነፍሳችንን ከስጋችን ለይተው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት ባቆሟት ጊዜ መጥምቀ መለኮት ዮሐንስ ፈጥኖ መጥቶ ከፈጣሪያችን ፊት ቆሞ በቅዱሳን መላእክት ፊት ለፊት ነፍሳችን በጌታችን ፊት በቆመች ሰዓት ዋስ ጠበቃ ይሆነን ዘንድ መጥምቀ መለኮት ዮሐንስን አማላጅ እናቱን መታሰቢያውንም እናድርግ። እኛም ጌታችን መድኃኒታችን ኢየሱስ ክርስቶስን ለመጥምቀ መለኮት ዮሐንስ የሰጠውን ጸጋ ክብር፣ ርስት፣ ጉልት ሁሉ እድል ፈንታ ይሆነን ዘንድ
መታሰቢያውን እናድርግ። የመጥምቀ መለኮት ዮሐንስን ዝክር የሚያዘክር የገድሉን መጽሐፍ የሚጽፍ የሚያጽፍ ሰው ሁሉ በልብ መታሰቡ በአፍ መነገሩ ከፍ ከፍ ይበልና የክብር ክብር የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ ከቸር አባቱ ከአብ ከባሪ ሕይወቱ ከመንፈስ ቅዱስ ጋር ስሙን በሰማያዊት ኢየሩሳሌም በወርቅ ምሰሶ በጽድቅ ቀለም ይጽፍለታል። ይህን ዓለም ለማሳለፍ በክበበት ስብእት በግርማ መለኮት በሚመጣ ጊዜ ሁላችንንም በአንድነት የመንገዱ ጠራጊ በሆነ በመጥምቀ መለኮት ዮሐንስ ጸሎትና በረከት በድንጋሌ ስጋ በድንጋሌነት በጸናች በእመቤታችን በቅድስት ድንግል ማርያም አማላጅነት በቀኙ አቁሞ የአባቴ ወዳጆች ዓለም ሳይፈጠር ያዘጋጀሁላችሁን መንግስተ ሰማይ ትወርሱ ዘንድ ወደ እኔ ኑ በማለት የደስታ ቃል ያሰማን፣ አሜን። የመጥምቀ መለኮት ዮሐንስ በረከት ይደረብን። አማላጅነቱ እዚህ ከተሰበሰብነው ወንዶችና ሴቶችን በትንሹም በትልቁም ይደረግልን ለዘላለሙ አሜን። ተአምር ልመናው አማላጅነቱ ይደረግልንና መጥምቀ መለኮት ዮሐንስ ያደረገው ተአምር ይህ ነው። የኢትዮጵያ ንጉሥ ልጅ የሆነች አንዲት ሴት ነበረች። ስሟም አመተ ዮሐንስ ይባላል። እርሷም ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘውን ትእዛዝ አፍርሳ አንድ ወንድ በአንድ ሴት፣ አንዲት ሴት በአንድ ወንድ ጸንተው ይኑሩ ያለውን ቃል ተላልፋ በመጽሐፍ የተጻፈውን ሕግ ጥሳ ያለ ሀፍረት በዝሙት ትኖር ነበር። ያቺም ሴት ዝሙትን ከመውደዷ ብዛት የተነሳ አንዲት ደቂቃ መታገስ አይቻላትም። ፈሪሃ እግዚአብሔር እንዳድርባት አይነ ልቦናዋን የበጎ ስራ ሁሉ ጠላት የሆነ ሰይጣን በመርዙ አሳውሯት ነበር። ካህናቶቹም ወደዛች ሴት እየሄዱ እንዲህ በማለት ይመክሯት ይገስጿት ነበር። አንቺ ሴት ይህ የምትሰሪው ኃጢአት የምትፈጽሚው በደል በሕግ የተከለከለ ነው። ጌታችን ፈጣሪያችን ሰውን የፈጠረው በንጽህና ጸንተው አንድ ወንድ በአንዲት ሴት፣ አንዲት ሴት በአንድ ወንድ ጸንተው እንዲኖሩ ነው። አንቺ ግን ሕግ አፍርሰሽ ትእዛዝ ተላልፈሽ እግዚአብሔር ፈጣሪሽን ታሳዝኛለሽ። እነሆ እንደ አሕዛብ በዝሙት ጸንተሽ እናይሻለን። ይህ በደልሽ በዚህ ዓለም በስጋሽ ያስቀጽፍሻል፣ በወዲያኛውም ዓለም ፈጣሪሽ በነፍስሽ ይፈርድብሻል። ይቅርብሽ በማለት ይመክሯት ነበር። እርሷም እንዲህ በማለት ትመልስላቸው ነበር፣ የመከራችሁኝን ምክር እቀበላለሁ፣ የዝሙትንም ስራ እተዋለሁ። እንደ ሕጉ መሰረት መጽሐፍ እንደሚያዘው እናንተም ንስሐዬን ስጡኝ፣ ቀኖናዬን ፈጽሜ ከጌታዬ እታረቃለሁ። ያለኝንም ገንዘብ ወስዳችሁ ለድሆች ለጦም አዳሪዎች በመጥምቀ መለኮት ዮሐንስ ስም ምጽዋት ስጡልኝ በማለት ትመልስላቸው ነበር። ካህናቶቹም ገንዘቧን ተቀብለው በመጥምቀ መለኮት ዮሐንስ ስም ይመጸውቱላት ነበር። እርሷ ግን በአፏ ብቻ እተዋለሁ ትላለች እንጂ ከካህናቶቹ ተደብቃ ዝሙት መስራቷን አላቋረጠችም። እርሷም ይህን ቀረሽ የማትባል መልከ መልካም ነበረች። ከሔዋን ከተወለዱ ሴቶች ሁሉ በመልክ ፍጹም አይተካኮላትም ነበር። ጠቅላላ ከአዳምና ከሔዋን የተፈጠሩት ሁሉ ከዛይ ሴት በፊት በነበሩት እንደ እርሷ አያምሩም ነበር። እርሷ ግን ለምን አሳምሮ እንደ ፈጠራት እግዚአብሔር ያውቃል። ያቺም ሴት ከመልኳ ማማር የተነሳ ሊያስተምሯት የሄዱትን ካህናቶች ሳይቀር ታሳስተዋለች፣ በዝሙት ታሰነካክላቸዋለች። ከመልኳም ደምግባትና ከጥርሶቿ ማማር ብዛት የተነሳ ወንዶቹን ሁሉ ያለ ፈቃዳቸው ወደ ዝሙት ትስባቸዋለች። ይህች ሴት ግን አንዲት መልካም ስራ ነበረቻት። እለት እለት ያላትን ሀብት ያገኘችውን ገንዘብ በሙሉ በመጥምቀ መለኮት ዮሐንስ ስም ለችግረኞች፣ ለድሆች፣ ለጦም አዳሪዎች ቃል ኪዳኑን አምና ትመጸውት ነበር። ያገኘችውን ገንዘብ ሁሉ ላሳድር
ለነገዬ ይሁንልኝ አትልም። ቤተሰቦቿ በልተው የሚያድሩበትን ብቻ አስቀርታ በመጥምቁ ዮሐንስ ስም ለድሆች ትሰጣቸዋለች። በመጥምቀ መለኮት ዮሐንስ ስም እንዲህ እያለች ትለምነው ነበር። አንተ ጌታችንን ያጠመክ ዮሐንስ ሆይ፣ የእግዚአብሔር ባለሟል ዮሐንስ ሆይ፣ ለቄሱ ኃጢአቱን ተናዝዤ በደሌን በቀኖናዬ አርቄ በነሳ ከፈጣሬ ሳልታረቅ እነሆ ጌታዬ ኢየሱስ ክርስቶስ በሞት ነፍሴን እንዳይጠራት ከፈጣሬ አማልደኝ። ዮሐንስ ሆይ አንተ ጌታ ተቀድመህ ለእስራኤሎች መንግስተ ሰማይ ቀርባለች እና ንስሐ ግቡ እያልክ ሰውን ሁሉ ወደ ሕይወት ጎዳና ስትመራ የነበርክ ነህና፣ ዮሐንስ ሆይ እኔንም ወደ ሕይወት ጎዳና አድርሰኝ። የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ በማለት የሰበክ መጥመቀ መለኮት ዮሐንስ ሆይ አሁንም እኔ ኃጢአተኛ በደለኛ የሆንኩትን በሰው ሁሉ ላይ ስልጣን ያለው ሞት በእጁ ሳይዘኝ በተሰጠ ቃል ኪዳንህ ወደ ንስሐ መንገድ ምራኝ እያለች ትለምነው ነበር። ይቺ ሴት በእንዲህ አይነት ስራ እያለች ሳለ ከእለታት አንድ ቀን እንደ እርሷ ነፍስ አድርጋ በጣም የምትወደው አንድ ሰው ፈረስ ሲጋልብ ሳለ ከፈረሱ ላይ ወድቆ ሞተ። በጣም አድርጋ እንደ እርሷ ሰውነት ትወደው ስለነበር መሞቱን በሰማችና ባየች ጊዜ በጣም ርር ብላ አለቀሰች። ከሐዘኗም መጽናናት አልቻለችም። የአገሩም ሰው ሬሳውን ለመቅበር ጉድጓድ ይቆፍሩ ጀመር። አመተ ዮሐንስንም ሰዎች እንዲህ አለቻቸው፣ ይህ ሰው በዚህ ባለንበት አገር አይቀበርም፣ ጉድጓድ ለመቆፈር አትድከሙ አለችና ጠቅላላ ሕዝቡንም መኳንንቱንም እንዲሰበሰቡ አዘዘችና እንዲህ አለቻቸው፣ የዚህ ሰው ሬሳ ከዚህ አይቀበርም። ነገር ግን አያቴ አጼ ዘርዓ ያዕቆብ የጌታችን መስቀል ወደ ኢትዮጵያ አምጥቶ በግሸን ደብረ ከርቤ ባስቀመጠ ጊዜ በኢየሩሳሌም የብዙዎችን የቅዱሳን አጽም አምጥቶ በግሸን ደብረ ከርቤ አብሮ አስቀምጧል። ከእነዚያም ውስጥ ጌታችን ኢየሱስ ክርስቶስን ያጠመቀው ዮሐንስን አጽም አምጥቶ በግሸን ደብረ ከርቤ ቀብሮታል። በገድሉ መጽሐፍ እንደ ሰማሁ ዮሐንስ ስም ከሚጠራበት ቦታ የተቀበረ ሰው በነፍሱ ወቀሳ ከሰሳ የለበትም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በማይሻር ቃሉ ለወዳጁ ዮሐንስ የሰጠውን ቃል ኪዳን በገድሉ መጽሐፍ እንደ ሰማሁት የዚህ ሰው ነፍስ ወደ ሲኦል እንዳትወርድብኝ ዮሐንስ አጽም ካለበት ግሸን ደብረ ከርቤ ወስዳችሁ ከዛ ቅበሩልኝ አለቻቸው። ሕዝቡም መኳንንትም እንዲህ በማለት መለሱላት፣ ለመሆኑ እንዲህ ያለውን የከበደ ትእዛዝ እንዴት ታመጭብናለሽ? ለመሆኑ የዚህን ሰው አስክሬን የምንቀብርበት መሬት በሀገራችን የለምን? ግሸን ወስዳችሁ ካልቀበራችሁ ትይናለሽን? ትእዛዝሽንም አግባብ አይደለም። ምክንያቱም እኛ ይህንን ሬሳ ግሸን እስከምናደርስ ድረስ ይፈርሳል፣ ይበሰብሳል፣ ሽታውም አያስኬደንም። እኛ ካለንበት ሀገር እንኳ በእግር ፈረስ እንኳን ገስግሰው በአስር ቀን ነው የሚደርሱት። እንዴት አድርገን ሬሳ ተሸክመን እንደርሳለን? እመቤታችን ሆይ እንዲህ እንደ ድንጋይ የከበደ ትእዛዝ አትፈጽሚብን፣ እኛም ሬሳ ተሸክመን ሀገር አቋርጠን ግሸን መድረስ አንችልም በማለት አይሆንም አሏት። አመተ ዮሐንስንም እንዲህ አለቻቸው፣ እኔ የምለምናችሁ ልመና አይሆንምን ካላችሁ እኔ ራሴን በገዛ እጄ እገላለሁ፣ በገመድም ታንቄ ነፍሴን ከስጋዬ እለያታለሁ። ነገር ግን ፈታዬ በርእት ኩናኔ በጽድቅ ጌታችን ኢየሱስ ክርስቶስ ነፍሴን ከእናንተ እጅ እንዳይመረምራት ልመናዬን አይሆንም በማለታችሁ ታንቄ መሞቴ ኃጢአት እንዳይሆንባችሁ እኔ ይህንን ሬሳ ግሸን ደብረ ከርቤ ወስዳችሁ ቅበሩልኝ ብዬ የለመንኩበት ምክንያት ጌታችን ኢየሱስ ክርስቶስ በማይሻር ቃሉ ግሸን የደረሰ ሁሉ በነፍሱ ወቀሳ ከሰሳ የለበትም ብሎ ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳን ስለገባላት ነው። ደግሞ ይህ ሰው በስጋው እንደ ሞተ
በነፍሱም ሞቶ ወደ ሲኦል እንዳይወርድ ነው። የግሸንም ቃል ኪዳን ከዛች የደረሰ መንግስተ ሰማይ ይገባል እንጂ ሲኦልን አያትም። ዮሐንስም አጽም ከዛች ስለ ተቀበረ ለዮሐንስም እንዲህ በማለት ጌታችን የአንተ ስም ከሚጠራበት ቦታ የተቀበረ ሰተት ብሎ ለመንግስተ ሰማያት በነፍሱ ይገባል በማለት ቃል ኪዳን ገብቶለታል። ስለዚህ ቃል ኪዳኑን ስለማውቅ ነበር፣ ነገር ግን አይሆንም ሬሳውን ወስደን አንቀብረውም ካላችሁ በገዛ እጄ ታንቄ ነፍሴን ከስጋዬ መለየት አለብኝ ብላ የምትታነቅበትን ገመድ ልትፈልግ ተነሳች። በዚህን ጊዜ ሕዝቡ እንዲህ በማለት መለሱላት፣ የግሸን ቃል ኪዳን አንቺ እንደምትይው አይደለም። ጌታችንም በማይታበል ቃሉ ለመቤታችን የሰጣት ቃል ኪዳንም በሕይወተ ስጋ ሳሉ ቃል ኪዳኑን አምነው የቀኑንም ሐሩር ረሃቡን ጥሙን ታግሰው ከቦታዋ ለደረሱት ነው። የዮሐንስንም ቃል ኪዳን በሕይወተ ስጋ ሳሉ በሕጉ ጸንተው ቃል ኪዳኑንም አምነው መታሰቢያውን ላደረጉ ነው እንጂ ሕግ አፍርሰው እንደ አሕዛብ ሕግ እግዚአብሔርን ተላልፈው በስጋቸው ሰውንም እግዚአብሔርንም ሲበድሉ ኖረው ከሞተ በኋላ በድኑን በዮሐንስ አጽም ካለበት ቢቀብሩት አይደለም አሏት። እርሷም እንዲህ በማለት መለሰችላቸው፣ እረ ለመሆኑ እናንተ ዮሐንስ ቃል ኪዳን በሕይወት ሳሉ ላመኑበት ነው አላችሁ? እሱስ እውነታችሁን ነው። ነገር ግን ጌታችን ኢየሱስ ክርስቶስ ለዮሐንስ የሰጠኸው ቃል ኪዳን በሕይወቱ ብቻ አምኖ መታሰቢያህን ላደረገ ነው እንጂ ከሞተ በኋላ ይዳንልህ ብለህ ለዮሐንስ ቃል ኪዳን አልሰጠኸውምን ብሎ አምላክን የሚከራከረው ሰው አለ? ወይንስ ዮሐንስን ያንተ ቃል ኪዳን በሕይወቱ ሳለ መታሰቢያህን ላደረገ ነው እንጂ ከሞተ በኋላ በአጽም ቦታ የተቀበረውን በነፍሱ ማዳን አይቻልህም በማለት የሚቃወመው ይኖራልን? አለቻቸውና ለመታነቅ ገመድ በእጇ አንስታ ያዘች። ያን ጊዜ መኳንንቱም ሕዝቡም እርስ በርሳቸው እንዲህ ተባባሉ፣ ይህች ሰው ይህንን ሰው እንደ ራሷ ነፍስ አድርጋ ትወደዋለች። እንዲሁም ከእርሷ ነፍስ አብልጣ ታፈቅረዋለች። የእርሱን ሬሳ ወደ ግሸን አንወስደውም ስለ አልናትም፣ እመቤታችን በገዛ እጇ ታንቃ ከምትሞትብንስ አምላከ ዮሐንስ እግዚአብሔር ፈጣሪያችን ይረዳናል፣ ወስደን እንቅበርላት። የእግዚአብሔርን ጥበብ ማን መርምሮ ያውቃል? እርሷን ምክንያት አድርጎለት የዚህን ሰው ነፍስ ማዳን ይቻለው ይሆናል። እንደ ልቦናዋ ተምኔት ተነሱ፣ ሬሳውን ተሸክመን ግሸን እንውሰደውና ፈቃዷን እንፈጽምላት አሉና ያን አስክሬን ገንዘው እንዳይሸታቸውም እንዳይፈርስ በቁርበት ጠቅልለው አዲስ ልብስም ሰም ነክረው በእርሱም ጠቅልለው በአልጋ በቃሬዛ ተሸክመው መንገድ ጀመሩ። መንገድ መሄድ በጀመሩ በሶስተኛው ቀን ከአንዲት ሀገር ደረሱ። ያቺም ሀገር በውስጧ ያረጀች በመጥመቀ መለኮት ዮሐንስ ስም የተሰራች ቤተ ክርስቲያን ነበረባት። ያንንም ሬሳ ይዘው ከደጀ ሰላሙ ለማደር ወደዛች ቤተ ክርስቲያን ቅጽር ውስጥ ገብተው አስክሬኑን አሳርፈው ተቀመጡ። ከዛች ቤተ ክርስቲያን ተቀምጠው ሳሉ የዛች የቤተ ክርስቲያን ካህናቶች ወደ እነሱ መጥተው የንጉሱን ልጅ አመተ ዮሐንስን እመቤታችን ሆይ የሰውን ሬሳ አሸክመሽ ወዴት ትሄጃለሽ? ሬሳሽ ተሸክማችሁ እስከ መቼ ድረስ ትሄዳላችሁ? በመጽሐፍ ሰው ሲሞት እንዲቀብሩት ትእዛዝ ተጽፏል። ደግሞ ከአባቶቻችንም ሲያዝ የመጣው የሰው በድን ሳይቀበር ቀርቶ አያውቅም። አሁንም አንቺም ህዝቡን ከትላንቱ እነሆ ይህች ቤተ ክርስቲያን ሃይማኖቱ የቀና ምግባሩ የሰፋ ግሸን ደብረ ከርቤን የሰራ አያትሽ የአጼ ዘርዓ ያዕቆብ አባት የአጼ ዳዊት እናት የንጉስ እሌኒ መጥመቀ መለኮት ዮሐንስ ስም ያነጸችው ቤተ ክርስቲያን ነው።
ይህንንም ሬሳ መቃብር ቆፍረው ከዚህ እንቅበረው አሏት። አመተ ዮሐንስም እንዲህ በማለት አነጋገረቻቸው፣ ከአንደበታችሁ እንደ ሰማሁት ይህ ቤተ ክርስቲያን የአያቴ አጼ ዳዊት እናት ንግሥት ሌኒ መጥመቀ መለኮት በዮሐንስ ስም ያነጸችው ከሆነ ጌታዬ ፈጣሪ ኢየሱስ ክርስቶስም በማይታበል ቃሉ ለወዳጁ ዮሐንስ እንዲህ በማለት ቃል ኪዳን ገብቶለታል። በአንተ ቤተ ክርስቲያን ውስጥ ስጋዬን ደሜን የተቀበለ በብርሃን መርከብ ተሳፍሮ ባህረ እሳትን ተሻግሮ መንግሥተ ሰማያትን ይወርሳል ብሎ ለዮሐንስ የሰጠውን ቃል ኪዳን በገድሉ መጽሐፍ ሰምታ አምና ያሳነጸችው የዮሐንስ ቤተ ክርስቲያን ከሆነች ለእኔም መጥምቀ መለኮት ዮሐንስ በተሰጠው ቃል ኪዳን የዚህን ሰው ነፍስ ከሲኦል መከራ ያድንልኝ ዘንድ ቤተ ክርስቲያኑን ከፊቱና ክፈቱና እጣን አጥኑ፣ ቅዳሴ ቀድሳችሁ ስጋውን ደሙን እንድትሰዉና ለነፍሱ ድህነት ለምኑልኝ፣ እኔ እጣኑን መገበሪያውንም እሰጣችኋለሁ አለቻቸው። ካህናቶቹም እንዲህ አሏት፣ የጌታችንን ስጋውን ደሙን የምንሰዋው ሰው ሁሉ ኃጢአቱን ለመምህራን ንስሐቸውን ነግረው በደላቸውን በቀኖና አርቀው በሕይወተ ስጋቸው ሳሉ ከመከራ ስጋ ከመከራ ነፍስ ያድናል ብለው አምነው ወደ ቤተ ክርስቲያን ለመጡ ስጋውን ደሙን ለመቀበል ለሚመጡት እንሰዋለን እንጂ ኃጢአቱን ሳይተው በዚህ ዓለም ፈጣሪውን በማሳዘን ሰውን በመበደል ኑሮ የሞተ ሰው አድንልን በማለት አይደለም። ሐዋርያትም እንዲህ ያለውን ስርዓት አላዘዙንም። ይህማ ለእኛ ስለ ፈጣሪያችን መፈታተን ይሆንብናል። በቀድሞ ዘመን አባቶችን ሐዋርያት ንጹሐን ሆነው ስለ ተገኙ ድውያንን ይፈውሳሉ፣ ሙታንን ያስነሳሉ። ይህ ሁሉ ታምራት ስለ ቅድስትነታቸውና ስለ ንጽህናቸው ተደረገላቸው። እኛ ግን ኃጢአተኞች ስለሆን ዘመናችንም ኃጢአት የሰፋበት ስለሆነ ለኃጢአታችን አይሆንም እንልሻለን እንጂ ጌታችንስ በጽኑ እምነት ከለመኑት ምን ጊዜም ቢሆን የሰውን ልመና ቸል የማይል ቸር የሆነ ሩሩ አምላክ ነው። ይህችም ቤተ ክርስቲያን የአጼ ዳዊት እናት ንግስት ሌኒ በመጥምቀ መለኮት ዮሐንስም ያሳነጸችው መሆኗንም በእውነት እንበል ሐሰት እንነግርሻለን አሏት። አመተ ዮሐንስም ለካህናቶቹ መልሳ እንዲህ አለቻቸው፣ እናንተ ስጋውን ደሙን የምንሰዋው ንጹሐን ለሆኑ ኃጢአት ለሌለባቸው ነው ትሉኛላችሁ። ለመሆኑ በወንጌል የተነገረውን ቃል አላነበባችሁምን? ጌታችን በሚያስተምርበት ጊዜ እኔ ወደዚህ ዓለም የመጣሁት ጻድቃንን ለመፈለግ አይደለም፣ ኃጢአተኞችን ወደ ንስሐ ልጠራ መጣሁ እንጂ ያለውን አልሰማችሁምን? ዳግመኛ መቶ በጎች ያሉት ሰው ከመቶ ውስጥ አንዲቷ በግ ብትጠፋበት 99ን በበረሃ ትቶ የጠፋችውን አንዲቱን በግ እስኪያገኛት ድረስ ይፈልጋል። ባገኛትም ጊዜ ደስ ብሎት በጫንቃው ይሸከመዋል ያለውንስ አላነበባችሁምን? እንግዲህ እኔ የመጥምቀ መለኮት ዮሐንስ ወዳጅ የሆንኩኝ ፈጣሪውን ያጠመቀ ዮሐንስን ተገልጦ ከቤተ ክርስቲያን የደረሰው ሰው መንግስተ ሰማያት ይገባል ብሎ ፈጣሪው በሰጠው ቃል ኪዳን ኃይል ተአምራቱን ይሰራልኝ። ገቢረ ተአምር የሚሰራበት ስልጣን ዮሐንስ ከጌታው ቃል ኪዳን ተቀብሏልና እንዲህ ራሱ ጌታችን ኢየሱስ ክርስቶስ በቃሉ ስለ ዮሐንስ ሲመሰክር ሴቶች ከወለዱት መጥምቀ መለኮት ዮሐንስ የሚበልጠው የለም ብሎ መስክሮለታል አለችና በቁርጥ ሐሳብ በጥቡዕ ልቦና በጽኑ እምነት ይደረግልኛል ብላ ንዑድ ክቡር በወደ ሆነ ዮሐንስ መጥምቅ በመራራ ሐዘን የሚያቃጥል እንባ ታለቅስ ጀመረች። ከሐዘኗ ጽናት ከምታወርደው እንባ ብዛት የተነሳ መላ ሰውነቷ ደከመ፣ መላ ሰውነቷ ዛለና እንቅልፍ ስላላት ከዛው ቆማ ከምታለቅስበት ቦታ ላይ እንቅልፍ ወሰዳት። በተኛችም ጊዜ በህልሟ
ነጭ ርግብ መስሎ በነጭ ወፍ አምሳል መጥምቀ መለኮት ዮሐንስ ተገለጸላት። አመተ ዮሐንስ ነጭ ወፍ አየች። ከነጩም ወፍ ጋር የወርቅ አክሊል በራሷ ላይ የደፋች፣ በወርቅ አልጋ በወርቅ ወንበር የተቀመጠች፣ የብርሃን ልብስ የለበሰች መልከ መልካም ሴት አብራው ነበረች። ያቺ በወርቅ አልጋ ላይ ተቀምጣ ነጩን ወፍ ትከተለው የነበረችው ሴት አመተ ዮሐንስን እንዲህ አለቻት። የአንድ ሐዋርያ ደም ሳይፈስባት የጌታችንን ሰው መሆን ህሙማንን ሞቱን አምና የተቀበለች የነጻይቱ ሀገር ኢትዮጵያ ንጉስ አጼ ዳዊት የልጅ ልጅ እንደምን ሰነበትሽ ቸር አለሽን ብላ ሰላምታ ሰጠቻትና እንዲህ በማለት አነጋገረቻት። አመተ ዮሐንስ ሆይ ዓይንሽን ወደ ሰማይ አቅንተሽ ወደ ላይ ተመልከች። እነሆ መጥምቀ መለኮት ዮሐንስ እጹብ ድንቅ የሆነ ነገር ግሩም ምስጢር ሲገልጥልሽ ዛሬ ወደ አንቺ መጥቷልና አለቻት። አመተ ዮሐንስም ዓይኗን አንስታ ወደ ሰማይ ትመለከት ጀመር። በምትመለከትም ጊዜ ጨለማው የማይገፋ የሚያስጨንቅ የእሳት ባህር አየች። በእሳቱም ባህር ውስጥ የእሳት አሶች፣ የእሳት አበቦች፣ የእሳት ጉማሬዎች ነበሩበት። ከዛ ካየች ነጭ ወፍ ጋር የብርሃን መርከብ ነበር። ለብርሃኑም መርከብ የወርቅ መሪ፣ የወርቅ መቅዘፊያ ነበረው። ያም ነጭ ወፍ ከዛ ከብርሃን መርከብ ላይ ወጣና በዛ በወርቅ መሪ እየነዳው ከዛ ከጨለማው ባህር እሳት ውስጥ ገብቶ ባህረ እሳቱን በብርሃኑ መርከብ ሲዋኘው አየች። ነጩም ወፍ በብርሃን መርከብ እሳቱ ባህር ላይ እየሄደ ሳለ የእሳት ውሾች ጥቁር ላም የመሰሉትን ብዙዎችን ጥቁር ሰዎች አምጥተው ከዛ ከጨለማው ባህረ እሳት ውስጥ ሲጨምሯቸው ተመለከተች። በጨመሯቸውም ጊዜ ከእሳቱ ባህር ውስጥ ያሉት የእሳት አሳዎች፣ የእሳት ጉማሬዎች፣ የእሳት ዘንዶዎች እነዚያን ጥቋቁር ሰዎች ሲውጧቸው አየች። ያም ነጭ ወፍ በብርሃኑ መርከብ ላይ ተሳፍሮ የጨለማውን ባህር እሳት እየዋኘ ከመካከሉ ላይ ደረሰና መርከቡን አቆመ። በመርከቡ ላይ እንደ ቆመ አንዱን የእሳት ጉማሬ አንገቱን አንቆ ያዘውና ሆዱን ሰነጠቀው። ሆዱንም በሰነጠቀው ጊዜ ከሆዱ ውስጥ መልከ መልካም ቀይ ልጅ እግር የሆነ አንድ ሰው አገኘና ከሆዱ ውስጥ አውጥቶ በወርቅ አልጋ ተቀምጣ ተከትላው ለነበረች ሴት እንዲህ ብሎ ሰጣት። ይህንን ሰው ወስደሽ ለልጅሽ የልጅ ልጅ ለአመተ ዮሐንስ አንቺ ስጫት። አመተ ዮሐንስ እኔን መጥምቀ መለኮት ዮሐንስን በጣም አድርጋ ታፈቅረኛለች፣ ለቃል ኪዳኔም ታማኝ ነች አላት። የአጼ ዳዊት እናት ንግስት ሌኒ መጥምቀ መለኮት ዮሐንስ እንዳዘዛት ያን ሰው ተቀብላ እሺ ብላ አምጥታ ለአመተ ዮሐንስ ሰጠቻትና አመተ ዮሐንስ ንግስት ሌኒ እንዲህ በማለት አነጋገረቻት። ይህን ሰው የኢየሱስ ክርስቶስ ወፍ ወይም ንስር ሰጥቶሻል፣ አንቺ ተቀበይኝ አለቻት። አመተ ዮሐንስም እንዲህ በማለት ጥያቄ አቀረበችላት። እመቤቴ ሆይ አንቺስ ማነሽ? ከአንቺ ጋር ያለውስ ወፍ ምንድን ነው? እሱ ማን ይባላል? በማለት ጠየቀቻት። ንግስት እሌኒም እኔ የአባትሽ አባት የምሆን የአጼ ዳዊት እናት እሌኒ ይባላለሁ። ይህም በባህሩ አጠገብ ያለው ቤተ ክርስቲያን በመጥምቀ መለኮት ዮሐንስ ስም እኔ ያሳነስኩት ነው። ይህም በነጭ ወፍ አምሳል ያየሽው የጌታችን ባለመዋል መጥምቀ መለኮት ዮሐንስ ነው። ያም በብርሃን መርከብ ሲዋኝ ያየሽው የእሳት ባህር ሲኦል ነው። የእሳቱ ባህር ሲኦል ነው። የእሳቱ አሶች፣ ውሾች፣ ጉማሬዎች መላእክተ ጽልመት አጋንንት ናቸው። ይህም አምጥቼ የሰጠውሽ የሞተው የወዳጅሽ ነፍስ ነው። እነሆ በነጭ ርግብ አምሳል መጥምቀ መለኮት ዮሐንስ በብርሃን መርከብ ዋኝቶ ባህረ ሲኦልን በርብሮ ከመላእክተ ጽልመት ሆድ አውጥቶ ከዲያብሎስ እጅ ማርኮ በተሰጠው ቃል ኪዳን ነጥቆ
አወጣልሽ። በድኑን እኔ በስሙ ባሳነስኩበት ቤተ ክርስቲያን ውስጥ ሥጋውን ትቀብሪው ዘንድ ከሲኦል መከራ አውጥቶ ሰጠሽ፣ ነፍሱንም ወደ መንግሥተ ሰማይ አሳረገልሽ አለቻት። አመተ ዮሐንስም ንግሥት ሌኒ እንዲህ በማለት ጠየቀቻት፣ ለመሆኑ በመጥምቀ መለኮት ዮሐንስ ቤተ ክርስቲያን የተቀበረ ሰው በነፍሱ ወቀሳ ከሰሳ የለበትምን? መንግሥተ ሰማያት ይወርሳልና አለቻት። ሌኒ ንግሥትም በገደሉ መጽሐፍ የተሰጠውን ቃል ኪዳን አልሰማሽምን? ስምህን የጠራ ዝግርህን ያደረገ በቤተ ክርስቲያን የተቀበረ ባህረ ሲኦልን አያያትም በብርሃን መርከብ ተሻግሮ ወደ መንግሥተ ሰማይ ይገባል ብሎ ጌታችን ኢየሱስ ክርስቶስ ቃል ኪዳንን ገብቶለታል። አሁንም እኔ አዲስ ቃል ኪዳን ዮሐንስ አፈወርቅ በገድሉ መጽሐፍ ውስጥ የጻፈውን እነግርሻለሁ። አንቺም ለካህናቶች ንገሪያቸው። ካህናቱም በገድሉ መጽሐፍ ጽፈው ለሕዝቡ እንዲያሰሙ ብላ ነገረቻት። አመተ ዮሐንስም ዮሐንስ አፈወርቅ በገድሉ ያጻፈውን ከዚህ በፊት ሕዝቡ ያልሰሙትን ካህናቱም የማያውቁትን አዲስ ነገር ብነግራቸው እውነት ነው ብለው ይቀበሉኛልን? ብላ መለሰችላት። ንግስት ሌኒም ልጄ ልብ በማድረግ አድምጭኝ፣ አንቺ ለሕዝቡ ንገሪያቸው። መድኃኒተ ስጋ መድኃኒተ ነፍስ ይሆናል፣ ከሲኦል መከራ ያድናል ሲሉ በግድ ይቀበላሉ። ለዚሁም አምነው ይቀበሉሽ ዘንድ ምስክር እንዲሆንሽ በዚህ በመንዝ አገር ኪሊሎና ማሞ የሚባሉ ወንድማማቾች ጠንቋዮች አሉ። እነሱም በዚች በዮሐንስ ስም ባሳነስኩት ቤተ ክርስቲያን አጠገብ ባለች ባህር ውስጥ አርሳዲ የሚባል ጋኔን እየጎተቱ ሕዝቡን ያስመልካሉ። እኔ መጥምቀ መለኮት ዮሐንስ እንዲህ በማለት ለምኘዋለሁ። መጥምቀ መለኮት ዮሐንስ ሆይ፣ በተሰጠ ቃል ኪዳን በፈጣሪ ኃይል እነዚህ ጠንቋዮችና በባህር ውስጥ በቤተ ክርስቲያንህ አጠገብ የሚመለከውን አርሳዲ የሚባለውን ጋኔን አጥፋና ሰው ሁሉ በቃል ኪዳንህ አምኖ የነፍሱን ደህንነት ያውቅ ዘንድ ብዬ ስለለመንኩት አንቺም ለሕዝቦቹ እንዲህ ባያቸው። ዮሐንስ አፈወርቅ በገድሉ መጽሐፍ ተጽፎ እንደ ሰማችው በወር በወር ዮሐንስን ዝክር ያዘከረ ቁራሽ እንጀራ፣ ቀዝቃዛ ውሃ ለድሀ በስሙ የሰጠ ሀብት ባይኖረው ዝክሩን ለሚያደርግ ሰው እንጨት ቢወስድ ዮሐንስ ቤተ ክርስቲያን ሲሰራ እንጨት ፈልጦ ማገር ቆርጦ ቢወስድ ይህም ባይቻለው ለጭቃው ማቡኪያ ጭድ ቢወስድ ለመደርደያውም ለጭቃው የሚሆን አፈር ቆፍሮ ቢወስድ መጥምቀ መለኮት ዮሐንስ ፈጥኖ ደርሶለት ወዳጄ ሆይ አለሁልህ ይለዋል። የመጥምቀ መለኮት ዮሐንስ ገድል ሲነበብ ውሃ አምጥቶ በላዩ ላይ አስነብቦ የተጠመቀ ሰው ከወር እስከ ወር የሰራው ኃጢአቱ ይሰረይለታል። በወር በወር መጥምቀ መጠመቅ ባይቻለው መስከረም ሁለት ቀን ቢጠመቅ አንድ ዓመት የሰራው ኃጢአቱ ይሰረይለታል። እነሆ አንቺም ይህንን ቃል ኪዳን ለሕዝቡ ንገሪያቸው። በአርሳዲ ጋኔንና በኪሊሎ ጠንቋይ ላይ መጥምቀ መለኮት ዮሐንስ ተአምሩን ኃይል ከመግለጹ አስቀድሞ ሕዝቡ ይረዳ ዘንድ ይህንንም በድን ከአንቺ ቤተ ክርስቲያን ውስጥ ሥጋውን ቅበሪው። ነፍሱን ግን እንደተመለከትሽ ዮሐንስ በብርሃን መርከብ ዋኝቶ ከባህር ሲኦል አውጥቶ ከመላእክተ ጽልመት እጅ ማርኮ በተሰጠው ቃል ኪዳን ወደ ገነት አግብቶታል ብለሽ ንገሪያቸው አለቻት። አመተ ዮሐንስ እሌኒ ንግስትን እንዲህ ብላ ጠየቀቻት፣ መጥምቀ መለኮት ዮሐንስን በወፍ አምሳል ያየሁት ለመሆኑ ወፍ ነው እንዴ አለቻት። ንግስት እሌኒም እንዲህ በማለት ለአመተ ዮሐንስ መለሰችላት፣ ዮሐንስስ ወፍ አይደለም፣ ከአራቱ ባህርያት የተፈጠረ እንደኛው ሰው ነው። መክና
መክናኑራ ካረጀች በኋላ ያገኘችው የክብርት ኤልዛቤት ልጅ ነው። ከጌታው መንፈቅ ተቀድሞ ወንጌልን ያስተማረ ሰባኪ ንስሐ የሆነ ሰው ነው። ከጌታው መንፈቅ ተቀድሞ ወንጌልን ያስተማረ ሰባኪ ንስሐ የሆነ ሰው ነው። ነገር ግን በወፍ አምሳል ያየሽው ሄሮድስና ሄሮዲያዳ አንገቱን እስካስቆረጡት ድረስ በበረሃ ብቻውን እንደ ወፍ ተቀምጧል። በመምህርነት ለእስራኤል ንስሐን እየሰበከ ሳለ ሕግ አፍርሶ ንጉሥ ሄሮድስ የወንድሙን ሚስት ስላገባ ቢዘልፈው ንጉሡ ሄሮድስና ሄሮዲያዳ ተስማምተው አንገቱን አስቆረጡት። አንገቱን ከተቆረጠ በኋላ ሁለቱ ጆሮቹ በጌታችን ኃይል እንደ ክንፍ ሆነውለት በሰማይ እንደ ወፍ የበረረ ሄሮድስ የወንድምህን ሚስት ማግባት አይገባህም እያለ ዘልፎታል። ዮሐንስ አንገት በተሰጣት ክንፍ በዓለም ዙሪያ 15 ዓመት አስተምራለች። ስለዚህ ወዳጆቹን ለመርዳት በነጭ ወፍ አምሳል ይደርስላቸዋል በማለት ይህንን ሁሉ ነገር ለአመተ ዮሐንስ ከነገረቻት በኋላ ንግስት ሌኒ ከእርሷ ተሰወረች። አመተ ዮሐንስም ይህንን ሁሉ ራእይ ካየች በኋላ ከእንቅልፏ ነቃች። እርሷም ካህናቶችንም የሀገሩንም ሰው ሁሉ ሰብስባ ያየችውን ህልም ነገረቻቸው። ዮሐንስንም ቃል ኪዳን አስረዳቻቸው። በዛን ዘመን የነበረው ሊቀ ካህናት ዘዮሐንስ ይባል ነበር። ንጉሱም አጼ ዘርዓ ያዕቆብ የዝቋላው ገዳም አበምኔት አባ ማትያስ ይባሉ ነበር። አባ ማትያስና ሊቀ ካህናት ዘዮሐንስ ለቅሶ ለመድረስ ወደ አመተ ዮሐንስ መጡ። እርሷም ያየችውን ህልም አንድ በአንድ ነገረቻቸው። ሊቀ ካህናት ዘዮሐንስም ቃሏን ሰምቶ እንዲህ አላት፣ የሚታመን መልካም የሆነ ህልም አለ። የማይታመን ሰይጣናዊ የሆነ አጋንንት የሚያሳዩት ምትሃት ይኖራል። ስለዚህ መጽሐፍ ህልምን ሁሉ አትመኑ ይላል። አንቺ ገለ ዮሐንስ የተነበበበት ውሃ ከኃጢአት አጽንቶ መንግስተ ሰማያት ያወርሳል ትያለሽ። እኛ ከመጽሐፍ የሰማነውን ከመምህራን አንደበት ያገኘነው ሐዋርያትም ያዘዙት ስርዓት ወንድ በአርባ ቀን ሴት በሰማኒያ ቀን ተጠምቀን ከስላሴ ልጅነት እናገኛለን ይላል። ደግሞ ሰው ካደገ በኋላ ኃጢአት ሰርቶ ከፈጣሪው ቢጣላ የሰራውን ኃጢአት የፈጸመውን በደል ሁሉ ለመምህራን ንስሐውን ነግሮ የተሰጠውን ቀኖና ጨርሶ መጽሐፈ ቄደር ቢጠመቅ ኃጢአቱ ይሰረይለታል። ይህንን አውቃለሁ። ቅዱሳን ጻድቃን ሰማዕታት በገድል ብዛት መከራ ከተቀበሉበት አጽማቸው ከተቀበሩበት ቦታ ጸበል የፈለቀ እንደሆነ ከደዌ ስጋ ይፈወሳሉ። ነገር ግን መንጽሄ ኃጢአት ይሆናል የሚል አልሰማሁም። መቼም የቅዱሳንን ገድል አንብበን በስመ ስላሴ ብንጠመቅ ይሆናል። ነገር ግን ሕዝቡን ሰብስበን ከኃጢአት ያነጻል፣ መንግስተ ሰማይ ያወርሳል በማለት ብንነግራቸው ማን እውነት ነው ብሎ ይቀበለናል? እኔ ዮሐንስን ቃል ኪዳን በማቃለል የምከራከርሽ አይደለሁም። ጌታችን ራሱ ለሐዋርያት እንዲህ በማለት ስልጣን ሰጥቷቸዋል። በዓለሙ ሁሉ ዞራችሁ አስተምሩ፣ አሕዛብንም ሁሉ በአብ በወልድ መንፈስ ቅዱስ ስም አጥምቋቸው ብሎ አዟቸዋል። በማቴዎስ ወንጌል ጻድቁን በጻድቁ ስም የተቀበለ ጻድቁ ያገኘውን ዋጋ ያገኛል ብሎ በማይሻር ቃሉ ተናግሯል። ስለዚህ እኛም ህዝቡም እንዳንጠራጠር የመጥምቀ መለኮት ዮሐንስ ገድል የተነበበበት ውሃ መንጽሄ ኃጢአት ከሆነ ያየኸውም ህልም እውነት መሆኑን እንረዳው ዘንድ መጥምቀ መለኮት ዮሐንስ በተሰጠው ቃል ኪዳን
እግዚአብሔር ኃይል በአማላጅነቱ በእግዚአብሔር ኃይል በአማላጅነቱ እነዚህ እንደ ተሰበሰብን ሰው ሁሉ ህልምሽን እንዲያምን ታምራቱን ይግለጽልን። ምክንያቱም መጽሐፍ እንዲህ ይላል፣ ካህን ያልሆነ ሰው ህልም አይቻለውም፣ ቤተ መቅደስ ገብቼ ታቦት እዳስሳለሁ ብሎ ቢነግራቸው አምናችሁ አትቀበሉት ብሏል። አንቺ ዮሐንስ ገድል የተነበበበት ውሃ መንጽሄ ኃጢአት ነው አልሽ። እኛም ከዚህ ባህር ላይ ዮሐንስን ገድል አንብበን የዮርዳኖስን ውሃ ሆኗል ተጠመቁበት ብንላቸው ህዝቡም እንደ እብድ ቆጥረው እነዚህ ውሸተኞች ገድለ ዮሐንስ መጥምቅ ስለተነበበበት እንደ ዮርዳኖስ ውሃ ይሆናል እያሉ ያታልሉናል በማለት ያፌዙብናል። ስለዚህ እውነት በእውነት እናምን ዘንድ መጥመቀ መለኮት ዮሐንስ በአማላጅነቱ የተአምራቱን ኃይል ይግለጽልን እልሻለሁ አላት። ሊቀ ካህናት ዘዮሐንስ እና የንጉሱ ልጅ አመተ ዮሐንስ ይህንን የመሰለ ቃል በመነጋገር ላይ ሳሉ ይህች በዮሐንስ ቤተ ክርስቲያን አጠገብ ያለች ባህር እንደ ሰው አንደበት አውጥታ በሰብአዊ ቋንቋ ለህዝቡ ሁሉ እንዲህ በማለት ተናገረቻቸው። ሊቀ ካህናት ዘዮሐንስ ልብ በማለት ህሊናን በመሰብሰብ እኔ የምነግርህን ስማኝ፣ እኔ አዋቂ መምህር ሆነህ እያለህ አላዋቂ ሰነፍ መሆንህን በጣም አድርጎ የሚገርም ነው። አንተም ህዝቡም ልብ በማለት የምነግራችሁን ነገር ስሙኝ። መጥምቀ መለኮት ዮሐንስ ጌታችን ኢየሱስ ክርስቶስን በፈለገ ዮርዳኖስ ባጠመቀው ጊዜ ዮርዳኖስ ተቀደሰች፣ ተባረከች። እኛም እንድንቀደስ እንድንባረክ እንደ ሰው እግር አውጥታ ዮርዳኖስ እየዞረች በዓለሙ ሁሉ ባሉን ወንዞች ሁሉ በትንሹም በትልቁም ወንዝ ከበላያችን ላይ ፈሰሰች። ስለዚህ በጌታችን በዮርዳኖስ ውሃ መጠመቅ ጠቅላላ ወንዞች ሁሉ ተቀደስን ተባረክን። አሁንም አንተም ህዝቡም ሁሉ አትጠራጠሩ፣ ዮሐንስ ገድል የተነበበበት ውሃ ሁሉ እንደ ዮርዳኖስ ጌታችን እንደ ተጠመቀበት ውሃ ይሆናል። ገድለ ዮሐንስ በተነበበበት ውሃ የተጠመቀ ሰው ከኃጢአቱ ነጽቶ ገነት መንግስተ ሰማይ ይወርሳል። ዮሐንስ በሚያስተምርበት ጊዜ ሰዎች ወደ እርሱ እየመጡ በሚጠመቁበት ጊዜ እኔ ለታምኖ ኃጢአት በሚያበቃ ውሃ አጠምቀዋለሁ፣ ከእኔ በኋላ የሚመጣው ግን እሳት ያጠምቃችኋል በማለት ያስተምር ነበር። ይህንን ምስጢር ግን ያወቀ የለም። ዮሐንስ በውሃ አጠምቃችኋለሁ ብሎ ማስተማሩ በወንጌል ቃል ማመን ነው። ጌታችን ራሱ ያመነ የተጠመቀ ይድናል ብሏል። እኔ ልንገራችሁ፣ በወንጌል ቃል ተማሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለመጥምቀ መለኮት ዮሐንስ የሰጠውን ቃል ኪዳን ሳትጠራጠሩ እውነት ጽድቅ ነው ብላችሁ እመኑ። መጥምቀ መለኮት ዮሐንስ በተሰጠው ቃል ኪዳን ለወዳጆቹ ሁሉ መንግስተ ሰማይን ከፈጣሪው ይረከብለታልና እሳት ብረት አቅልጦ አንጥሮ ክቡድ ማዕረግ እንደሚያደርሰው ሁሉ ደግሞ ብርን አቅልጦ አንጥሮ ከወርቅ ማዕረግ እንደሚያደርሰው ፈጣሪውን ያጠመቀ ዮሐንስንም ቃል ኪዳን ላመነበት ሰው እሳት ብረቱን ወርቁን ብረቱን አቅልጦ እንደሚያጠራው ዮሐንስን ገድል በተነበበበት ውሃ የተጠመቀ ሰው ኃጢአቱ ቀልጦ ጠፍቶለት ባህረ ሲኦልን በብርሃን መርከብ ዋኝቶ ተሻግሮ ያለ ወቀሳ ያለ ከሰሳ ሰተት ብሎ በደስታ ከመንግስተ ሰማያት ዮሐንስ ቤት ካለበት ይገባል። ያችን ባህር ይህንን ቃል ለህዝቡ እየነገረቻቸው ሳለች ህዝቡ ሁሉ እያየ ነጭ ወፍ ያችን ባህር ይዞራት ጀመር። ነጭ ወፍ ባህሩን እየዞረ ሳለ የነጎድጓድ ድምፅ ሰሙ። ያን ጊዜ መብረቅ ወርዶ አርሰዲ ተብሎ በባህሩ ውስጥ ይመለክ የነበረውን ጋኔን ከባህሩ ውስጥ አውጥቶ ከሜዳው ላይ በህዝቡ ፊት ጣለው። ያን ሰይጣን እየጎተተ ህዝቡን እያስመለከ የነበረ ኪሊሎ
የሚባለውንም አስማተኛ ጠንቋይ የእግዚአብሔር መልአክ ከሰማይ ዝቅ ከምድር ብቅ አድርጎ በነፋስ አውታር በአየር ላይ ቢሰቀለው፣ በዚህን ጊዜ ሕዝቡ ሁሉ ደንግጦና በጣም ሽብር ሆነ። ከጭንቀታቸው ብዛት የተነሳ ወዴት እንደሚሄድ አጡ። ያን ጊዜ ከሰማይ እንዲህ የሚል ቃል ሰሙ፣ እናንተ በክርስቶስ ያመናችሁ አትሸበሩ፣ በእምነት የጸናችሁ ሁኑ። ይህ ተአምር ስለ ጥምቀተ መለኮት ዮሐንስ ቃል ኪዳን የተደረገ ነው እንጂ እናንተን ለማጥፋት አይደለም። ወደፊት የሚነሱ ትውልድ የዮሐንስን ቃል ኪዳን ያምኑ ዘንድ የተደረገ ተአምር ነው። ይህም በነጭ ወፍ አምሳል ባህሩን የሚዞር ጌታውን ያጠመቀው መጥምቀ መለኮት ዮሐንስ ነው። እውነት እውነት በነጭ ወፍ አምሳል ለአመተ ዮሐንስ ተገልጾ በህልም ታይቶ ባህረ ሲኦልን በብርሃን መርከብ ዋኝቶ የወዳጇን ነፍስ ከዲያብሎስ እጅ ማርኮ ያወጣላት መጥምቀ መለኮት ዮሐንስ ይህ ነው አላቸው። ያም ቃል ይህንን ነግሯቸው ዝም አለ። ከዚህ በኋላ ህዝቡ ሁሉ ፍርሃት ራቀላቸውና አርሳዲ ወደ ተባለው ጋኔን ሄዱና መጠኑን ለማወቅ በክንዳቸው ቢከኑት ቁመቱ 247 ክንድ ሆነ። ስፋቱ ደግሞ ቢከነዱት የጎኑ ስፋት 182 ክንድ ሆነ። ጋኔኑን እየሳበ ይጠነቁል የነበረው ኪሊሎ የተባለው ጠንቋይ ከሰማይ ዝቅ ከምድር ብቅ ብሎ በነፋስ አውታር እንደ ብራና ተወጥሮ ተሰቅሎ 73 ወር ማለት 6 ዓመት ከአንድ ወር በአየር ላይ ተሰቅሎ ከኢትዮጵያ ሀገር በየአውራጃው ከጠቅላይ ግዛቱ ሁሉ የዮሐንስ ተአምር ስለተሰማ ሕዝቡ ሁሉ ወደ ኪሊሎ ጠንቋይና ወደ አርሰዲ ጋኔን እየመጡ ይመለከቱት ነበር። ከኢትዮጵያ ጠቅላይ ግዛት ከየአውራጃው ሁሉ ሊያዩት ለሚመጡት ሰው ሁሉ ኪሊሎ ጠንቋይ በአየር ላይ ተሰቅሎ እንዲህ እያለ ለሕዝቡ ይነግራቸው ነበር፣ እናንተ ሰዎች በእኔ የደረሰ መከራ እንዳይደርስባችሁ ጠንቋይ ሆናችሁ እንደ እኔ ጋኔን አትሳቡ፣ ሕዝቡንም አትሳቡ። ቅዱስ መጥምቀ መለኮት ዮሐንስ ከፈጣሪው በተሰጠው ቃል ኪዳን ያደረገልኝን የፈጸመብኝን የተአምራቱን ኃይል ልብ በማለት ተመልከቱልኝ። የመጥምቀ መለኮት ዮሐንስን ቃል ኪዳን አታቃሉ። በእኔ የተፈጸመው ፍዳ እንዳያገኛችሁ እግዚአብሔር አምላካችሁ በዚህ ዓለም ከስጋዊ መቅሰፍት እንድትድኑ ወዲያኛው ዓለም በብርሃን መርከብ ተሳፍራችሁ ባህረ እሳትን ተሻግራችሁ መንግስተ ሰማይን እንድትወርሱ መጥምቀ መለኮት ዮሐንስን መድኃኒት አድርጎ ሰጣችሁ። በኃጢአት ለጨለመች ነፍሳችሁ የመጥምቀ መለኮት ዮሐንስን ቃል ኪዳን መብራት አድርጎ አስቀመጠላችሁ። መጥምቀ መለኮት ዮሐንስ በተወለደ ጊዜ አባቱ ዘካርያስ እንዲህ በማለት ትንቢት ተናግሮ ነበር፣ በጨለማ ውስጥ ላሉ ብርሃን በራሳቸው በራላቸው። እኛን በጎበኘን በአምላካችን ትእዛዝ በጨለማ ውስጥ ላሉት ብርሃን በራላቸው፣ በሞትም ጥላ ስር ለተቀመጡት ብርሃን በራላቸው። አንተም ሕፃን የልዑል እግዚአብሔር ነቢይ ትባላለህ፣ መንገዱንም ልትጠርግ በጌታ ፊት ትሄዳለህ በማለት የተናገረው ትንቢት እነሆ እውነት እንበል ሐሰት ትፈጸምለት ዮሐንስ ሆይ ተፈጸመለት ዮሐንስ ሆይ ለንስሐ እምነት የሚያበቃውን መንገድ ጠርገሃልና ንዑድ ነህ፣ ክብር ነህ። ከጌታችሁ ከኢየሱስ ክርስቶስ ፊት ያለ ወቀሳ ያለ ከሰሳ የሚያደርስ የዮሐንስ ቃል ኪዳን ምን ይረቅ ምን ይደንቅ! ኦ ወዮ! ለዮሐንስ ቃል ኪዳን አንክሮ ይገባል። ይህ ሁሉ ጸጋ ክብር የተሰጠው ሰው ሁሉ ብዛት ጽድቅን ሰርቶ አይደለም፣ አንዳች እንደ ችሎታው መጠን በመጥመቀ መለኮት ዮሐንስ ስም ቁራሽ እንጀራ ቀዝቃዛ ውሃ የሰጠ ሁሉ ነው እንጂ። መጥምቀ መለኮት ዮሐንስ በተሰጠው ቃል ኪዳን ትንሽ በሰጠ ፈንታ በጌታው ፊት አትረፍርፎ ያቀርብለታል። አባቶች፣ እናቶች፣ ወንድሞች፣ እህቶች ሆይ እንደ አመተ ዮሐንስ አብዝቶ ኃጢአትን የሰራ ዓለም የመጥምቀ መለኮት ዮሐንስን ስም
ተራዳኢ ስላደረገች የወዳጇን ነፍስ ከሲኦል መከራ አዳነላት። የመጥምቀ መለኮት ዮሐንስን ቃል ኪዳን አማላጅ ጠበቃ ስላደረገች ይህ ሁሉ ቸርነት ተደረገላት። እኔን ኪሊሎ ጠንቋይ ግን ፈጣሪዬን ስለ በደልክ ዮሐንስን ስም ቃል ኪዳን ስለ አላመንኩኝ በስጋዬ ከምድር ብቅ ከሰማይ ዝቅ አድርጎ በነፋስ አውታር ሰቅሎ እንደምትመለከቱኝ ሁሉ የታምራቱን ኃይል ገለጸብኝ። በነፍሴ ጨለማ ወደማይገፋ ትሉ ከማያንቀላፋ ወደ ባህረ ሲኦል ስቃይ አወረደኝ እያለ 6 ዓመት ከ1 ወር ሲናገር ኖረ። አመተ ዮሐንስ ግን በራእይ እንዳየች ሁሉ ያንግሸን ወስዳ ለመቅበር ይዛው የነበረውን አስክሬን በመጥመቀ መለኮት ዮሐንስ ቤተ ክርስቲያን ቀበረችው። ነፍሱንም በህልሟ እንዳየች በብርሃን መርከብ ባህረ እሳትን ዋኝቶ ሲኦልን በርብሮ ከመላእክተ ጽልመት ሆድ አውጥቶ ከዲያብሎስ እጅ ማርኮ ወደ ገነት አስገባት። በንጋሌ ስጋ በንጋሌ ነፍስ የጸናች የቅድስት ክብርት ማርያም አማላጅነት የመጥምቀ መለኮት ንዕድ ክብር ዮሐንስ ቃል ኪዳን አማላጅነት በወደቅን ጊዜ አንስቶ በተፍገመገምን ሰዓት ደግፎ በሐዘን ወራት አጽናንቶ በመታመን አመት ፈውሶ እንደ ደካማነታችን አበርትቶ ዝክሩን ለማዘከር ቤተ ክርስቲያኑን ለመሳለም ያብቃን። አሜን። የመጥምቀ መለኮት አማላጅነት የአቦ አባቶች የአባ ሳሙኤልና የአባ ኢሳያስ ልመናቸው በረከታቸው ይደርብን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለተአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወአድኀነ እምኅሎ ኩይስ መዚአከ ይእቲ መንግስት ኃይል ወስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአኮ እግዚእትየ ማርያም ሰላም ለኪ ድንግል በሊናኪ ወድንግል በስጋኪ እግዚአብሔር ጸባኦ ሰላም ለኪ ብሩክት አንቲ እምአንስት ወብሩክት ፍሬ ከርስኪ ተፈሲ ፍሲት ኦ መሊት የጸጋ እግዚአብሔር ምስሌኪ ሰአሊ ወጸልይ ለነ ምረት አበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ አጣዊነ ተማጸነ ብኪ ለይኩን አሜን።